كلاسيكالو لغبا دن اي نورمالي تنون غبا اي كيا بولتيتو اي كيا مي بولو سن سنا اتي كي كاندالا كيا كارو اكي مي كاندالا اري گومنگے پھریں گے ناچیں گے گائیں گے ایش کریں گے اور کیا yeah, I don't know. Antu malet alabbi meseleng artist na. Ah, mani balal meseleng. Ka karabita meseleng. Artist na seitan antu aibalem ibal. Miri khabo mijo ay yemilo yekajol zafenona. Miri khabo mijo ay aki muje cher jay. Miri khabo mijo ay आके मुझे चर जाए उसे कहो कभी सामने तो आए ये मिला जफ़नों ना लेलाउस इन्हा इथियोपियाँ कहन्दोच बहल ही बहल कज़ियोस्टन जिगार बन्ना रे को आहून बुझुगुसी अल बाले बाल उच्चन कह मेरावयाँ नुस्ताल ना रे ला ना गराचल्ला ना खबराल Yeah, and the Halloween. ከክፉ ነገሮች ላጠብቅሻለሁኝ መከታሽ ሆናለሁኝ ብሎ ለህቱ ቃል የሚገባበት ቀን ነው ባሮኛ ምን ልበልልክ ደስ ያለሽ ለምሳሌ አፈቅራለሁም ሊሆን ይችላል ቃል አንቺ ደስ ያለሽ ኦኬ አፈቅራለሁ በዚህ አጋጣሚ انا بحبك كثير انا ما فكرشالو انت ነው انا سنه انا كمان بحبك كثير انا مخاوا بان اوي ተመልካቾቻችን እንዲገባቸው ህንድ ፊልም ተመልካችም ከሆኑ ተፖሪ ላንጉዌጅ ተፖሪ ፓሻ የሚባለው ምን እንደሆነ እንዲረዱት አሁን ለምሳሌ ወርወረው ይገላቸዋልና በፊልሙን ሳይው ይሄን ያህል ህፃናቶች ሞቷል ይሄን ያህል ብሎ ሰላም ጤና ይስጥልኝ ክብራትና ክብራን ውድ ተመልካቾች እንዴት ሰንብታችኋል በአዲስ ዝግጅት ተገናኝተናል ወጋውግ በተሰኘው ዝግጅታችን በዚህ ዝግጅታችን ላይ የተለያዩ ወጎችን እናወጋለን ወጋ አማረግ ያለብን ጉዳይ ሲኖር ደግሞ ወጋ እናረጋለን በእንግድነት የመረጥኳት ባለቤቴን ፎዚያ ከድር ነው መውደዳ ሞራ ነው ያርፋልይቱን ቦታ እንዲሉ ቀለም አልባ የሆነውን ህይወቴን ቀለም የሰጠችው እጅግ በጣም የምወዳት እጅግ በጣም የማፈቅራት ጉዳዋ ባለቤቴ ፎዚ ፎዚያ ከድር ለዚህ ወጋውግ ለተሰኘው ዝግጅታችን ፈቃደኛ ሆነሽ የነን ቃለ መጠይቅሽ ስላልሽኝ በጣም አመሰግናለሁ እኔም ለዚህ ፕሮግራም መክፈቻ ያው የመጀመሪያ እንግዳ እንድትሆኚ ፈልጋለሁ ብለ እዚህ አድርሰሽ ተኛ አመሰግናለሁ እኔም በጣም አመሰግናለሁ ብዙ ጊዜ እንደውም ስላንቺ ሳስብ የሚገርመኝ ባለ ብዙ ገጽ መጻፍ ነሽ ምክንያቱም ብዙ ነገር አለሽ ለተመለካቾችም ለኔም ራስዎ አንዳንዴ እየታሽን ሐሳብሽን የሆነት ሚስቴ ስለሆንሽም ሳይሆን ስትነግሪኝ በጣም ብዙ ነገር ካንቺ አቃለውና ብትጨለፊ ብትጨለፊ የማታልቂ ባህር ነሽ እና ሱን ለምድሽን ህይወት ለምድሽን ደሞ እዚ በዚ ዝግጅታችን ላይ እንድታካፊን ነው ክብረት ይስጥልኝ አንብሽ በጣም አመሰግናለሁ ያው የሰጠኸኝ ማረግ ይመጥረኛል ብዬ ባላስብ ያን ያክል ዕውቀት አለኝ ካንተ የተለየ
ችሎታልን በያል ገምተም ብቻ ድሉን ስለሰጠኝና ክብሩን ስለሰጠኝ አመሰግናለሁ። እሺ እኔ በጣም አመሰግናለሁ። እንግዲህ ግዚያችንን ነገርን ሰብሰብ ሳረግ ግዚያንም ቆጣ በለማረግ ያህል ወደ አንዳንድ ነገሮች ገባለሻለሁ አንዳንድ ጥያቄዎችን አቀርብልሻለሁ። ከዛ በፊት ግን ከዚህ ቀደም በውዝዋዜ አብራኝ ተመልካቾች ለማስተዋወስ በውዝዋዜ በካሜራ ማን አይደለ ከካሜራ በስተጀርባ እንዳሁኑ ልጃችን ሳይቀርጸን በፊት አዎ ከካሜራ በስተጀርባ አንቺ ነበርሽ ስቀርጨኝ ነበርው ለሱም በጣም አመሰግንሻለሁ። ብዙ የውዝዋዜ ክሊፖችን እንድሰራ አርገሽኛልና ክሊፖችን ሳይሆን ማስተማሪያ ቪዲዮዎችን አዎ ቱቶሪያሎችን አዎ እና በጣም አመሰግናለሁ። ግዴታዬ ነው ማንኛውም ሚስት ያው ለባሏ የጀርባ አጥንት ሆና እንደምታገዘውላ እኔም ያው ግዴታዬ ነው ተጣውት ምንም ያረኩት ነገር የለም መተጋገዝ ግዴናል። ስለዚህ ባለ ችሎታ ወደፊት ጠንክር በርታ ማለት ማንኛውም መቼም ሚስት መታደርገው ነው ያደረኩት የተለየ ነገር አይደለም ብያምናለሁ። በጣም አመሰግናለሁ። እሺ ከዛ በኋላ ደግሞ ትዝካለሽ አንድ ሊዛ ሚል ድርሰት የሶረ በርመን የደረሰውን ወደ አማርኛ አምጥተሽ ጥሩ ትረካ ተርከሽልናል። ስለሱ በኋላ ሰፋ ያለ ማብራሪያ ካንቺ እንጠብቃለን። ምክንያቱም አንዳንድ ተመልካቾች በጊዜው በጣም ተመስጠው ነበርና ስለሱም እንዴት ዴቨሎፕ እንደተደረገ ብዙ ማወቅ ይፈልጋሉ። ግን ከሁሉ ማስቀድመን እስቲ ፎዚ የት ነው የተወለደችው እድገትሽ የት ይመስላል ሚለውን እሱን እስቲ እንጫውት። የት ነው የተወለደችው እድገትሽ? የተወለድኩት 4 ኪሎ በተለምዶ ሪበከንቱ አጥራራስ ካሊፎርኒያ ነው። ሪበከንቱ አው ትንሽ ስሙ ብዙ ሰው ሲጠይቀኝ የሰፈር ልጅ ነኝ ሲለኝ የተወለድኩት 4 ኪሎ ሪበከንቱ ነው ስል ዋው ዩኒክ ነው ስሙ ምናምን ይሉኛል። ያ ሪበከንቱ ነው የተወለድኩት። ያደኩት ደግሞ ወደ ፒያሳ አካባቢ ሜጋን ፊቲያትር በተለምዶ ተረት ሰፈር የሚባለው አካባቢ ነው ተወለድኩት። ያደኩት የተወለድኩት 4 ኪሎ ሪበከንቱ ያደኩት ደግሞ ተረት ሰፈር ነው። በጣም አሪፍ። በዛው ማየጄ እንኳን ጥያቄ ሊስት ላይለም ነገር ግን የት ነው የተማርሽው? የተማርኩት ጆን ኤፍ ኬኔዲ እዛ አካባቢ የተማርሽው? እዛ ተረት ሰፈር ስባት ገብረእግዚአብሔር እንዳለ ታቂ ነበር በጊዜው? አዎ ሰባት ገብረ እግዚአብሔር ያው እዛ የተረሰፈር ሰው ነው። ግን እኔ ብዙም ከቤት አልወጣም የሰፈር ሰዎችን ሁሉንም አቃቸዋለሁ ማለት ለኔ ትንዛበት ነው። በጣም በቁጥር ትንሽ ናቸው እኔ ማቃቸው እዛ አካባቢ። አሁን ለምሳሌ ፌመስ ግን የነበሩት ከሚባሉት አርቲስት ነብሱን ይማረውና ታምራት ሞላ እሱን አሁን ባካል በደንብ ከልነት ይጀምሩ ጎረቤታችን ነበር። ጎረቤታችን ነው አንድ መስኮት ነው በቃም ያለና በጣም ባለቤቱም እሱም በጣም ምንግባባ ጎረቤታሞች ነን። ከዛ በተረፈ ግን አሉ የሚባሉት አሁን ፌመስ እንደነ ጋሽ ስብሃት አይነት ሰው ሌላም እኛ ሰፈሪ ነበሩ አርቲስቶችን ብዙ ማላቃቸው በስም ነበሩ ሲባል ሰማለው እንጂ እንደው ዝግጅታችን በጣም መስጦይ ነው እና ካሁን ይሄ ከያስኩት ጥያቄ ውጪ የወጣው የዘለልኩኝ ነው የጠየቅኩሻለሁት። እንደው ስለ አርቲስት እናወራለን ብዬ አላሰብኩም በዚህ ጉዳይ። እንደው ከሱ ጎረቤታችን እንደሆነ በአንድ ወቅት ነግረሽኛ ነፍሱን ይማረው ስባት ገብረእግዚአብሔርን በዚህ አጋጣሚ ነፍሱን ይማረውና ግን አርቲስት ታምራት ሞላ ነው ያልሽኝ አይደለ? ድምጽ አርቲስት ታምራት ሞላ የሾላ ፍሬ ብዙ ዘፈኖች ፌመስ ዘፈኖች አሉት ነፍሱን ይማረውና ግን የሾላ ፍሬ ብዙ ጊዜ ሞድል ዘፈን ነው የሾላ ፍሬ። ደስ የሚል ዘፈን እና ታምም ይተኝችም አዎ ለከነች የሚል ፌመስ ፌመስ ዘፈኖች አሉት ነፍሱን ይማረው። አይ ዶንት ኖ አንቱ ማለት አለብኝ መሰለኝ አርቲስት ናቸው። ምን ይባላል መሰለኝ ከቀረቤታ መሰለኝ አርቲስትና ሰይጣን አንቱ አይባልም ይባላል አርቲስትና ሰይጣን አንቱ አትዩም አንተ ያልሽ ነው የምትዩና ያው ይገባቸዋል ነፍሱን ይማር። እንደው ከሱ ግን እንደው አጠራ አርገሽ እንድትነግሪኝ ወደ ዋናው ቃ ማለት ጥያቄ መንደርደሪያ እንዲሆን ነው። በጣም ይገርምሽ ነገር ትዝ የሚልሽ ካለ ከሌለ የለም ማለት ትችያለሽ። እንደው ለተመልካቾች ይሄ በጣም አሁን ላይም ተረስቶ ስላለ ታምላለኝ። እንደው ይሄን ምክንያቱም አንቺ በልጅነት ሆነሽ ነው በመስኮትሽ የምታየው አይደለ? እስቲ ንገሪ። ብዙም ማለትም ጠለቅ ብዬ ቤታቸው ገብቼም ብዙም ያለውን የባህሪ እንትን ባላይ ማብሬ
ብዙም ባላወራም ልጅ ነበርኩኝ በጣም ጻን ነበርኩኝ የዛን ጊዜ አስተውሳለሁና ብቻ ፊልም ከኛ ቤት ይወስዱ ነበር ያው ደነከርኩ በመስኮት ነው ቀበብሎ ሸክም ማለትም የኛ ቤት መስኮትና የነሱ ቤት መስኮት በቃ ምንም ማhallቸው አንድ የውሻ ቤት አለ ማhallችን ያው የታምራት ውሻ ነው ተውሻው እና በቃ እሱ ነው ማhallችን የውሻ ቤት ነው ያለው ከግርግዳና ግርግዳ መስኮት ለመስኮት ነው ፊልም እንቀባበል የነበረው እና አልፎ አልፎ ያንኳካና ፊልም እስኪ ይታይካላችሁ ይላል እሺ ከዛም ማማ ደሞ እናቴ አይ አንተ ደሞ ይላሉ አክሰንታቸው ትንሽ አረብ ስለሆኑ አሃ አክሰንታቸው አንተ ደሞ ሂንዲ ፊልም አትወድም አንተ አሜሪካ ነው አሜሪካ ልጄ ለማሁን ልጄ ሲምልያቸው ነው አሜሪካ የሚያዩና እሳቸው ሂንዲ ፊልም አድናቂ ናቸውና ልጄ ሲመጣ ይተጣል እኔ አሁን አሜሪካ ፊልም እኔ አላቀም እሱ ነው የሚያቀው ይላሉና ለየት ሚለ ተዝታ ካልከኝ አጠር ላርገውና ቶፒኩን እንዳላስረዝም ሳፋ ማርጊው ግድ የለም ለየት ሚለ የሚያስቀኝ ነገር አልፎ አልፎ ሙዚቃ ይከፈታል ያው ኢትዮጵያ ታቃለ አንድ ቤት ሲከፈት ሙዚቃ ሌላ ቤት ይሰማልና አው እና መስኮታችን እንደነገርኩ የሜንታይትና ሜንታይት መስኮታችን በጣም ስለሚገናኝ አብዛኛው ጊዜ የራሱን ዘፈን በሚያጫውት በሚያጫውት በሰዓት እማማ እንደነገርኩና ቴ ያው አረብ ናቸውና ትንሽ አማርኛቸው የሚያስቅ አክሰንት አለውና አው ያዳምጡና ማለት ነው ይሄ በራሱ ዘፈኒ ነው ሚደኒ ሰው ቤት ውስጥ ይላሉና ይሄ በራሱ ዘፈኒ ነው ሚደኒ ሰው ቤት ውስጥ ይላሉና ሁሌ ያስቀኛ ዘፈኑ በከፈተ ቁጥር ኢማጂን ማደርገው በቃ በራሱ ዘፈን እየደነሰ ነው ያስባለውና ያ ነው የተለየ ገጠመኝ እንደነገርኩ ቤት ውስጥ ጣለቀብ የገብቼም ስለዚህ ሰነበርኩኝ አላቀም የቤታቸው እንደባብ ግን ሁሌ በመስኮት ደናደር ደናደር ክንባባ ወላል ኦኬ በጣም ነው ማመሰግነው እኔ ማመሰግናለሁ እሺ መንደርደራይ እንዲሆነኝ ቀድም ላይ ድምጻይ ታምራት ሞላ አዎ ላይኔ ይል ነበር ታምራት ላይ እሺ ድምጻይ ታምራት ሞላ ህንድ ፊልም ከናንተ ይዋስ እንደነበረ መዋስ ሳይሆን ተዋዋሳላችሁ አይ ህንድ ፊልም ሳይሆን አሜሪካ ብቻ ፊልም ተዋዋሳላችሁ ያው እኛ ቤት ሁለት አይነት ፊልም ነው የሚታየው ወንድሜ አሜሪካን ፊልም ነው የሚያየው ኦኬ ህንድ ፊልም ብዙ አድናቂ አይደለም እማማ እናቴና እኔ ደግሞ ህንድ ፊልም አድናቂ ነና ህንድ ፊልም ነው የሚታየው እኛ ቤት ግን በጣም ግን የሚታየው ህንድ ፊልም ነው ህንድ ፊልም በጣም ይታያል በቀን ላይክ ወደ 4-5 ፊልሞች እናያለን ማለት ይችላል እየጨፈጨፋችሁ ነው እንትሉ በቃ ከጠዋት ጀምሮ እስከ ማታ ማለት ነውና በብዛት ህንድ ፊልም ነው የሚታየው በጣም አሪፍ እኔ አሁን ዛሬ ተመልካቾች እንግዲህ ከውድ ባለቤት ጋር ማወራው ስለ ቋንቋ ነው እና ብዙ ጊዜ አንቺን ስመለከተሽ ሳይሽ በጣም ከመደመምብሽ ነገር አንዱ ቋንቋ በርግጥ መግባቢያ ነው ግን የቋንቋ ችሎታሽ አንድም አይደለም ሁለትም ያገረሽንም ቋንቋ ከዛም ሌላ በደንብ አቀላጥፈሽ መስማትም መናገርም ትቻለሽ ለዛውም የባዕዳን አገር ቋንቋና በጣም ነው የሚያስገርመኝ እንደው ለመንደርደሪያ ያህል ስለ ህንድ ፊልም ያወራሽልኝ ነበርና ከህንድ ፊልም ጋር ያለሽ ቁርኝት እንዴት ነው መች ተጀመረ በስንት አመትሽ ነበር እንዴት ተቆራኘሽ ከህንድ ፊልም ጋር ያለኝ ቁርኝት ላይክ እንደ እጅና ጓንት ነው የሚባለው አይደል ክሎዝ ናቸው በጣም እጅና ጓንት እንደዛ ማለት ነው በቃ ነፍስ ሳቅ ራሴን ያገኘሁት ቲቪ ስር ቁጭ ብዬ ህንድ ፊልም ሳይ ነው እና ይመስለኛል በስራቱ ራሱ አፍ የፈታው አይመስለኝም በጣም ሰዓት 3 አመት ለአለ በደንብ አልታወራች አለ ግን እንዲህ ብስል ያለ አይደለም እንትነከና 3 አመት አይ ቲንክ 3 አመት ልጅ ያለው ነው ህንድ ፊልም አይት የጀመርኩት ብያስባለሁ ለምንድን የ3 አመት ልጅ ያለው ነው በር አዳፕት የተደረኩት እናትና አባቴ በሞት ያጣው ተጻን ያለው ነው አላቃቸውምና ስለዚህ ነፍስ ሳቅ በቃ ራሴን ያገኘሁት
አዶፕት አርገው ወሰዱኝ ለማደጎ ማለት ነው። አዎ ጉዲፈቻ ጉዲፈቻ አዎ ጉዲፈቻ ወሰዱኝ ለማደጎ አረብ ናቸው ማማ መታቸው ማማ አረብ ናቸውና በቃ ሳቸው ጋር ነፍስ ሳቅ ህንድ ፊልም ያየው ነው በቃ ራሴን ያገኘሁት ሳቸው ህንድ ፊልም ተመልካች ናቸው አዎ ህንድ ፊልም ተመልካች ናቸው እና ይመስለኛል በቃ እዛ ቤት በጉዲፈቻነት ባልሰጥና ዛዊት ባላድግ እርግጠኛ ነኝ ህንድ ፊልም ተመልካች ላልሆን እችላለሁ ይሄን ያክልም ዲፕ ህንደኛ ቋንቋ ሙቀትም ስለ ፊልማቸው ምናም ብዙም ላይኖረኝ ይችላል ብዬ አስባለሁ ግን ያ ይመስለኛል እንግዲህ የተቆራኘው ዛዊት ስለው ከህንድ ፊልም ጋር አሃ ስለዚህ ዛው አየሽ የምጠይቅሽ ስለ ቋንቋ ካወራን አይቀር እዛው ህንድ ፊልም ያያየሽ በዛ አይነት መልኩ ልትቆራኝ ከቻልሽ አሁን ህንድ ፊልምና በጣም አቀላጥፈሽ እንደምትናገሪ እንግዲህ እኔ አውቃለሁ በጣም አቀላጥፈሽ ነው የምትናገሪውና እዚህ ጋር ልጠይቅሽ አሰብኩት በጣም ከመደመምብሽ ነው እኔ እንግዲህ ታዳጊ ያለው በርግጠኝነት 13 14 አመት ይሆናል ህንድ ፊልም የጀመርኩት በትርጉም መጀመሪያ ለትርጉም ነበር ምናየው 4 ኪሎ ላይ እኔ 4 ኪሎ ነው ተወልጄ ያደግኩት ከዛ ግን አይገባኝም በትርጉም ያያየን የተርጓሚን ቃል እየሰማን እንደዛ ነው አንቺ ግን እንደዛ አይተሻል ብዬ አላስብ እንዳልሽ እንደነገርሽኝ ከልጅነት ጀምሮ ነው ስለዚህ እንዴት ቋንቋቸውን አቀላጥፈሽ እንደዚህ ልታወሪ ቻልሽ ግርሞኛል በጣም ይሄን ነገር ተንትኜ ስነግርክ በቀድሚያ ህንድ ፊልም ማን ህንድኛ ቋንቋ አቀላጥፌ እናገራለሁ 100% ማለት አልችልም አይደለም ህንድኛ ቋንቋን አማርኛ እንግዲህ አፍ የፈታሁበት አማርኛ ቋንቋ ራሱ 100% አቀላጥፌ በደንብ እችላለሁ ብዬ ኮንፊደንስ የለኝም ለምን ቋንቋ ማለት እንደ ባህር በጣም ጥልቅና ሰፊ ነው አሁን ለምሳሌ አንድ ጥያቄ ልጠይቅ እሺ ጥያቄ ልጠይቅ አሁን ለምሳሌ እጣን ማጨሻ ምንድነው የሚባለው በአማርኛ አይሽ እኔም በጣም አማርኛ በጣም ከሚፈልጉ ማውቃላቶች ከሚጓጉ ሰዎች ማለት እጣን ማጨሻ ከዚህ ቀደም ይሄን ነገር ስናወራ ባስተውሳለሁ ግን አላስተውሰው ምንድነው የሚባለው አላቀውም ለጊዜው አየክ ለዚህ ነው መልክ ቋንቋ በጣም ጠልቀ ነው ሰፊ ነው ሁሉንም አውቃለሁ ማለት አይቻለም ኢቭን ራሱ አፍ የፈታንበትን አማርኛ ቋንቋ ራሱ አናቀውም አየክ አሁን እንግዲህ አማርኛ ነው የቆለ ያ ነገር አይደለም ግን አላቀውም ማለት ግን ተጠቀምኩት እስቲ ማጨሻውን አንጣልኝ እንደዛ ነው ምንድነው አው እንደዛ ነው አሁን ጣማጭሻ ብዬ እንጠየቁ አሁን ጣማጭሻውን አቀበለኝ ብትል ሲምፕሊ ማንኛውም ይገባዋል አይደል አሁን ለምሳሌ እኔ ደግሞ ለተንት ነው ብለ አሁን አማርኛ ነው እንግዲህ ሶስቱን ነገሮች እናገራው ግርግራ ይባላል ግርግራ ይባላል ጣማጭሻ ግርግራ ይባላል በአማርኛ ሌላም ደግሞ አለው ገልም ይላሉ ገሉ እንዳይፈጅክ ገሉን አቀበለኝ ይላል እናቶቻችን ብዙ ጊዜ አዳምጠ ከሆነ ገል ማንኛውም ሸክላ ነከር ገል ነው የሚባለው ግን ስፔሻሊ ለጣን ማጨሻው ገል ብለው ሲጠቀሙ ሰማሉ ብዙ እናቶቻችን ሌላ ደግሞ ወደ ደሴ ወደ ወሎ ወስት ደግሞ ብዙ በዚህ አጋጣሚ ብዙ የደሴ ልጅ ጓደኞች አሉኝ በጣም ወዳቸው እና እነሱ ደግሞ ሲሉ ሰማቸው ጋቻውን አቀበኝ ጋቻው ይላሉ ገባከ ወደ ወሎ አካባቢ ደግሞ ጋቻ ይሉታል እሳት እንትን ገጭ እንትን በጣም ማጨሻው ማለት ነው ገባክ አሁን ግርግራ ገል ጋቻ ሶስት አለዋል ስለዚህ አየ ቋንቋ ስፋቱ ስለዚህ ሁሉንም አቃለው ማለት ትንሽ ይከብዳል ስለዚህ አሁን ወደ ጥያቄ ስመለስልህ ህንድኛንም አቀላጥፌ አልችልም ማለት ይችላል አልታማም ማንንም ሰው በህንድኛ ማንኛውም ነገር ለኔው ስለኔ ማውራት ቢፈልግ ይገባኛል ምን ለማለት እንደፈለገ አልታማም ለመግባቢያም ያህል በደም መግባባበታለሁ ግን 100% ህንድኛን እችላለሁ ማለት አልችልም ከዛ ከሰፊው ባህር ጥልቅ ባህር ውስጥ ያንድ ጭልፋን ያህል ነው የኔው ቀት ህንድኛ ብዬ ነው የምገምተው ግን አሁን እንደው ራስሽን ስታሳንሽ ነው እንጂ
እኔም የህንድ ፊልም አድናቂ ስለሆንኩኝ ቋንቋ ባህላቸውንም ወዳለሁ አድንቃለሁና እኔ አቃለሁ ምለውን ሰው ሌሎችም አሉ ግሩፕም ነበርን ባንድ ወቅት ተርጓሚዎችና ቃለን ምኖችና እኔ ብቻ ሳልሆን የቦሊውድ ቤተ መጻፍ ማህደር ስለሚሉሽም ነው ሰዎች እንደዛ ስለምትታመም ነው የጠየቅኩሽ ምክንያቱም ውቀትሽ እነሱንም ያስደምማል በጣም ጥልቅነሽና እሱን ለማለት ነው ያው አንቺ ባታምኝም ለተተነሽ በጣም እናመሰግናለን ግን ያው አለሽ ችሎታ በጣም ብዙ ታቂያለሽ በያስባለው እንደኔ አመሰግናለሁ አንብሽ ለሱ ያው ይመስለኛል ሁሉም ህንድኛ አሁን ያልካቸው ግሩፖቻችን ውስጥ የነበሩትም እነ ተርጓሚዎቹም የነበሩት የህንድ ፊልም በተለያየ ጊዜ ተርጉም የነበሩት ያላቸው ችሎታ ከኔ አላረ ያነሰ ነው ብያለሁ አላስብም ኢኳል ነው ለእኔ ዲፈረንሱ ይመስለኛል እሱ ታወር እኮ ነው በጣም ይገርመኝ እኮ አው ሳውራ ምን እንደሆነ ታቃለክ የተወለደ እኮ ነው የምትመስዩ ቋንቋው እዛው ሀገሩ ላይ ተወልዶ አሁን እዚህ ያለንበት ሀገር አሜሪካ ነው ሰው ልጆቻችን ሲወለዱ በደንብ ያገሩን አነጋገር አክሰንት ዘይ ና ያላቸው እኛ ከምንናገረው እንግሊዝኛ በጣም የተለየ ያንቺም እኮ እንደዛ ነው ኢትዮጵያ ተወልደሽ ግን እንደኛ ስቶሪ በጣም ነው የሚገርመው አው ያው ባለፈውም የሆነ የህንድ ኢቨንት የሜዳ አጋጣሚ አግኝተ ነበርና ሄደን እዛ ላይ አንድ ህንዳዊ ነውና ሳውራ ሰማኝና በህንድኛ ልበል ያለኝ ያ አሬ ቱም ኢንዲያ ሴ ኦኬ አለኛ ነይ አርሜ ኢትዮጵያ ሴ ሁ ነይ የቶ ነይ ወሰክታ ቱም ኢትዮጵያ ሴ ነይ ወሰክቲ ኪው ነይ ወሰክቲ አሬ ቱማሪ ሂንዲ ቶ ኢትኒ ፐርፌክት ሄ ኮይኔ ቦልሰታ ቱም ኢትዮጵያ ሴ ሲለኝ አጂ ሜ ኢትዮጵያ ሴ ሁ ሜሪ ሃዝባንድ ቢ ኢትዮጵያ ሴ ሄ ስኔካ ነይ ቻይ ቱም ኢንዲያ ገይ ሆ ያ ኮይ ሪሽቴዳር ሄ ቱማሪ ፓስ ኢንዲያ ሴ ያ ቱማሪ ሃዝባንድ ኢንዲያ ነይ मैंने कहा नहीं यार मैं तो प्यासे हूँ इतनी अच्छी हिंदी मैंने फिल्मों से सीखा है बाद में उसने कहा नहीं नहीं तुम पिछले जन्म में इंडिया में जन्मी हो या तुम्हारे अंदर कोई इंडियन आत्मा घुसा है मिला माना से ना बामर यहाँ तरह के मुआय आंची का जो इतने हिंदी आगर थोड़े लेशन पर नसु या उन डम तक आवे आंधे न वाले डालने से आवाज के न वाले डालने आ पिछले जन्म में ना अगले जन्म में रुसने करा लेना कजी बफी थोड़े दश रुकते हैं यानी हिंदी आगर थोड़े दश न पर बजी थोड़े डम इतना स्टोल दश ना वही ना ውስጥሽ የሆነ የህንድ መንፈስ ገብቶ ነው እንጂ አንቺማ ኢትዮጵያ አይደለሽም ያለኝን አስታውሳለሁና ያው ይሄ ሊሆን ይቻለው ይመስለኛል አንደኛ ሁሉንም የህንድ ፊልም ተመልካቾችን ብታይ ከስንት ምናልባት የተወሰኑት ውስናቸው ያስባለው በእኔ በጀመርኩበት ጊዜ ህንድ ፊልም ማየት የጀመሩ ላይክ እኔ አሁን ሶስት አሁን ብሰው ስንት አመት ነው አሁን ለምሳሌ የጀመርከው አንተ ህንድ ፊልም ማየት 14 15 አመት ይሆናል በ14 በ15 አመት ጋይደል አው ብዙ ሰው በዛ ኤጁ ነው ላይክ ቲኔጀር በመሆነበት ፈንዳጎላ በመሆነበት ያ የሆነ ኤሌመንታሪ ስኩል ሃይ ስኩል ምናምን ስትገባ ምናምን በቃ ይዘ ደሙ የዛን ጊዜ ሙዱ ህንድ ፊልም ነበረ ምናምን እና የዛን ጊዜ ጀመሩ ልጆች ናቸው አብዛኞቹ ማለት ነው እኔ ግን ያው እንደነገርኩ ገና እዛ ቤት እንግዲህ በጉዲፈቻ ሲወሰድ እግሬ ከረገጠበት እንግዲህ አርሊ ነው ተወሰድኩት 2 አመት ምናምን በጣም ህፃን ያለውና ገና ነፍስ ማወቅ ሲጀምር በቃ አይኔ ተገለጠው በህንድ ፊልም ነው ማለት ይችላል በዛ ሰዓት ደግሞ በትርጉም በምናምን ምንም እናቀው ነገር የለም ቲፒካሉ በቃ ኦሪጅናሉ ምንም ያልተነካከው የህንድ ፊልም ነው ቀጥታ የሚመጣውኛ ጋር በዛ ሰዓት ሲማ ቪዲዮ ወደ ሀብተ ጊዮርጊስ ድልድይ ጋር ወደ መርካቶ መውረጃ ሲማ ቪዲዮ ሲማ ኤሌክትሮኒክስ የሚባል ነበርና ከዛ ነው ምንከራየ ነበረው ህንድ ፊልም አስታውሳለሁ 55 ብር ነበር ምንከራየውና ቤተኛ ከመሆናችን የተነሳ ዛ ቤት አዲስ ፊልም ከመጣ በቃ ለኛ ነው የሚቀመጠው እና ባለቤቱም ረሻድ ይባላል ሴቷ ደግሞ ሚስቱ ሳሚያ ትባላልና በቃ ፋሚሊ ነን ከነሱ ጋር
በጣም ፋሚሊ ነና አንድ ነገር ከመጣ አዲስ ፊልም በቃ ከተልቀለማ ማማይቀመጥ ነው ማማ መሪው ነው የሚባለውና ለማማይቀመጥ ይባላልና በጣም ላይክ በጣም ከድሮ ጀምሮ ከጥንት መሰረቱ ካስተመር ስለሆነን ማንኛውም ነገር አዲስ ፊልም ሲመጣ መጀመሪያ ኮፒ ለኛ ነው የሚቀመጠውና ምንም አያመልጠንም በቃ ምንም አዲስ ፊልም ከወጣ አያመልጠንም በዛ ደግሞ ይዛን ሰዓት ትርጉም አልነበረም እኔ በትርጉም አይቻላቅም እስካሁን ድረስ ምናልባት ለዛ ይሆናል አንቺ ጥልቅ ወቃት እንዲኖር ይመስለኛል ምናልባት አንዳንድ ጊዜ እንዴት ነው ትርጉም ሲሆን የራስ አማርኛ ነው የምትሰማው ከባክ አዎ ሲተረጎማው ለምሳሌ በአማርኛ ስለሆነ ቋንቋውን የማወቅና ቃል በቃል ኦኬ ነሂ ሲላውን ኦኬ ነሂ ማለት ኖ ማለት ነው ከዛ አቻ ሲል ኦኬ አቻ ማለት አዎ በቃ እሺ ማለት ነው ከዛ ቻሎ ሲል አላረን እንሂድ ማለት ነው በ አክሽኑን ያየ ነው የምትለምደው ከባ መጀመሪያ እኮ ያለምንም ትርጉም መቼም ትንሽ ከብላል ግን ዴይሊ ሩቲን ያረከስም መጣው ሲደጋገም ግን የሆነ እየለመድከው ኦኬ ከአክሽኑ ጋር ታያይዘዋለህ ኦኬ እንደዚህ ያለ ኦኬ ማለት እንዲህ ማለት ነው ያልክ ያ መሰለኝ ደሙ በዛ ሰዓት ደሙ ብዙ ጊዜ ይባል የለ ህፃናት ለቋንቋ ቀርብናቸው ይባል የለ አዎ ስለዚህ ለዛ ነው አዎ እና ህፃኑኝም ሰጀመርኩ ይመስለኛል እና ያለ ትርጉምም ስለማይ ነበር ይመስለኛል አላ በጣም ለጻቢ ያስባለሁ አዎ በጣም አሪፍ ቆንጆ ጨዋታ ነው እኔ ራሴ ከዚህ ቀደም ሰምቼው ማላቀውን ነገር ነው እየሰማ ያለሁት ሌላኛው መጠይቅሽ ሁለት ጥያቄዎች ጠቅላላ አርጌ ጠይቅሻለሁ አንቺም ጠቅላላ ሰብሰብ አርገሽ ተመልሽልኛለሽ እሺ የመጀመሪያው ያው እዚሁ ላይ ከላይም የመለሰዋል መልሱን ግን ካንቺ መስማት ፈልጋለሁ እንዴ የህንድ ቡዳ በልቷታል ትባያለሽ ትታማያለሽ ሁለተኛው ጥያቄ ደግሞ እንግዲህ አንድ ስራን እየሰራሽው እዚሁ ዩቲዩብ ቻናል ላይ ወዝወዝ ካምባው ጋር ሊዛ የተሰኘውን ስራ ሰርተሻልና እሱን ከየት ጀምረሽ የት ነው ያደረሽው እንዴት ነው የሰራሽው ሰብሰብ አድርገሽ ሁለቱን ጥያቄዎች እስቲ መልሻቸው ኦኬ ከህንድ ቡዳ የህንድ ቡዳ በልቷታል ከሚዶል ጀመር ለቀድሚ ያሰጠየከኝ እሱን እሱ የሚገርም ፈኒ ነው በቃ የልጅነት ትዝታ ነው ምናልባት በዛ የተነሳ ይሆናል እኔ እስከማውቀው ድረስ የተቀረጸብኝ ፈኒ የምለው ሚሞሪ የዛን ጊዜ ነው ከዛ በኋላ ግን የመጣው ምናልባት የህንድ ፊልም ካለኝ ፍቅር ለህንድ ፊልም ዘፈኖች እና በቃ አክቲንጉ ምናምን ካለኝ ፍቅር የተነሳ ይመስለኛል ለዛ ሚሉኝ ግን ከልነት የጀምሮ ሚሞሪ ጋር የተቀረጸ አንድ ማስታወሻ የሆነች ነገር አለች ፈኒ ናት ያ ዘመን መቼ መሰለክ የሻሩኻን እና የካጆል ድልዋሌ ዱልህን ያሌ ጃይንጌ ፊልም ፌመስ በነበረበት ጊዜ ነው እና እዛ ዲዲኤልጂ ሙቪ ላይ አንድ በጣም ሞዶ ዘፈን ነበር የስታውሽናል ዘፈኑ ኦፍ ኮርስ የነፍሳቸውን ይማረውና ዘፋኛ ለታ መንገሽከር ናት እና ሜሪ ኻቦ ሜጆ አይ የሚለው የካጆል ዘፈን ነውና ሜሪ ኻቦ ሜጆ አይ አኬ ሙጀ ቸር ጃይ ሜሪ ኻቦ ሜጆ አይ አኬ ሙጀ ቸር ጃይ ኦሴ ከሆ ከቢ ሳምኒ ተዋይ የሚለው ዘፈን ነውና ላላላላላ እና ለምጽሽ አመሰግናለሁ እና በጣም ወደ ዘፈን ነበር እና ልጅ ያለው ነው በቃ ያው ታቃለ አንድን ፊልም ካየ በኋላ ማለት አንተ ገጥሞ ሊሆን ይችላል አንድ ፊልም ካየ በኋላ በቃ ኢንስፓየር ተናለ በዳይሎጉ ወይንም በአክቱ በዳንሱ ምናምን አለ አይደል የሆነ ፊልም አክትስ በቃ ታረጋለ ኮፒ ለማድረግ ትጥራለ ምናምን ነገርና ያ ዘመንም በቃ ስፔሻሊ እኔ ያየሁትን ነገር ኮፒ ማድረግበትና ደግሞ በቃ ቶሎ ካች አደርጋለሁ ዘፈንም ቶሎ ካች አደርግ ነበር ዳንሳቸውን ምናምንና እና የዛን ሰዓት ላይ አስተውሳለሁ ክረምት ነው ከዛ ግቢያችን በጣም ሰፊ ነውና ቁጭ ብዬ ያንጎራጎርኩ ነው ኦኬ የካጀልን ዘፈን ደረጃ ላይ ቁጭ ብዬ በቃ ያንጎራጎርኩኝ ያን ዘፈን ከዛ
ተነሳውና እንዳጋጣሚ ደረጃ ላይ ቁጭ ይላል አጋጣሚ እኮ ነው ደረጃ ላይ ቁጭ ይያ ያንጎራጎርኩ ይያለ ዘፈን ዘፈን ማን ነው ዝናብ ዘነበ ደሙ እንደምታቀው ያ የስ ይሄ ማሪፋ አጋጣሚ ነው ይሄ ማሪፋ አጋጣሚ ነው ይሄ ከዛ እንደሷ ተነስጪ በቃ ሚሪ ኸቡ ሚጆዋይ አኬ ሙጀቸረጃ ያልኩ በቃ እንደሷ እንደምትዘለው እየተዘለልኩ እየተከረከርኩ እየፈረጥኩ እየተነሳው ያስቅ ነበር ያ ብቻ ልጅነት ጊዜ እና በጣም እየደነስኩ በቃ crazy dance ማለት ነው በቃል አይደል እና እና አጋጣሚ አንድ ጎረቤታችን ነበሩ ነፍሳቸውን ይማሩት ይያልማስ ከዛ በስማሙል ዶፍስ ቅዱስ በስማሙል አረች ልጅ በጤናው ነው እንግዲህ አስቡ ዶፍ ዝናብ እየዘነበ ሰው ሄዶ ይጣለላል እንጂ ጭራሽ እንደብድ ዝናብ ላይ ደንሳል በጣም ይማል እየማ ተለክፋለች ያሰኛል አይደል ከዛ አረ በስማም እቺ ልጅማ የህንድ ቡዳ በልቷታል አረ ያባራ ራስ ከቢን በኋላ ጉንፋን ያዘኝ ለማለት ነው በኋላ አመመኝ ለማለት ነው ጥቅሚ ብሎ አስገቡኝና እና የዛን ጊዜ ጀምሮ ያላል የህንድ ቡዳ በልቷታል ለቤት ጣው እንደዛ ነበርና ግን አሁን ግን የህንድ ቡዳ በልቷታል ለሚሩት ብዙ ጊዜ ያው አንዳንድ ጊዜ ህንድኛ ሳወራሽ ሰሙኝም አንዳንዴ ደግሞ ዘፈናቸው እንደዚህ በቃ ን ስቶፕ አስተውሳለሁ ፌስቡክ ላይ በነበርኩበት ጊዜ እንዳለ በቃ የፌስቡክ አካውንቴ ከላይ እስከታች የህንድ ፖስት ነው በቃ ምንም ነገር ምንም ነገር ሌላ ነገር ፕራይቬት ነገር የራሴን ፐርሰናል ነገር ፖስት አላደርግም እንዳለ ማደርገው የቦሊውድ ነው እንዳለ በቃ ፖስቶቼ ግሩፖቼ ፔጄ ኤቭሪቲንግ በቃ ቦሊውድ ነውና አይቺ ልጅማ በቃ የህንድ ውዳ በልቷታልኛል የፌስቡክ ጓደኞቼም አሁን በቅርብ ድረስ የሚያቁኝ ሰዎች አንቺ ህንድ ውዳ በልቶሻል አሁን በጣም በዛ አንቺ ህንድ ውዳ በልቶሻል ጤናሽ አይደለም ይሉኛልና ያ ይመስለኛል በጣም ይገርማል ያው የሊዛን ምስቲ እንዴት ደምላርክሽ ኦኬ ወደ ሊዛ ስንመለስ ደሞ ሊዛ በአጋጣሚ ነው የተሰራችው ሊዛ አጋጣሚ ነው አጋጣሚ ናት ደስ የሚል አጋጣሚ ያው ያልተደገመ አጋጣሚ ነው አዎ ይሆነ አንድ ያጣላል ሆነ እንጂ ያ ሊዛ ያው አንድ አፕ አለ ጋና የሚል አፕ ያው ተመርካቾቻችን ማያውቁት ከሆነ ጋና የህንድ ዘፈኖችን ፖድካስቶችን አጫጭር ልቦለዶች የሚቀርቡበት እና ቀጥታም የሬዲዮ ስርጭትም ነው እና አዎ አፕሊኬሽን ነው እኛ ጋር እንደ አሪፍ ዘፈን የሚባለው አፕ አለ አይደል የአማርኛ አይደል ናቸው ባሁን ጊዜ አሁን ብዙ ብዙ አሪፍ ዘፈን ነው ማቀውና እንደዛ አይነት ዘፈኖችና የሚሰባሰቡበት አፕ ነው ጋና ይባላልና ብዙ ጊዜ አዳምጣለሁ እዛ ላይ ያሉ አንዳንድ አጫጭር ልቦለዶችን ታሪኮችንና ከነዛ ውስጥ አሺሽ ቪዲአርቲ ሊዛን የተረከው ሰው በጣም ፌቨሪቴ ነው ፊልምም ጎበዝ ነው ፊልም ላይ ስለምናቀው ቪላኖ ነው ስለምጭ በጣም ብዙ ፊልሞች አሉትና እኔም አንተም ብዙ ጊዜ እናዳምጣለን የሱን እንደዚህ ለየት ያሉ እንደዚህ ሆረር የሆኑ እኛ ጋር ብዙ እኛ ጋር አልተለመዱ አለ አይደል እንደዛ አይነት ታሪኮችን ይሰራልና እያዳመጥኩት አንድ ቀን እኔ ብቻ ያዳመጥኩትና ነገርኩ ተረኩለ ከዛ ስተርክለት በጣም ተመሰጠ አረ በጣም ቲፎዚ አሁን እኮ ካንቺ ፊት ይቅርታ አቋረጥኩሽና ሶስቴ ኳድ ምጫዋለሁ ግን አልገባኝም ታሪኩ አልገባ በቃ ዝም ብዬ ማጀቢያ ሙዚቃውን ኢፌክቱን ምኑን አደምጣለሁ መሰጣለሁ ግን አልገባኝም አዎ ገብቶኛል ቲን ጥየነች ግን ብዙም አይደለም እሺ ቀጥ አውና ታሪኩን ነገርኩ እንደዚህ እንደዚህ እንዴ ኢን ማዳመጥኩት መስለኝ እንዳዳመጥኩት አላቀም አልከኝ እኮ አሽት ቪዲዮ አርቲኮ የተረከው ነው አንብ አስደምጥኩት አለ ሚገርምሽ እኮ ተቀልሽ አዳምጫለኩ ስንቴ ግን ታሪኩ አንቻውን ስትተርክልኝ ነው የገባኝና ለምንድን ነው ግን በጣም ጥሩ አርገሽ ነው የተረክሽልኝ በቃ ታሪኩስ ገብቼ እንድመሰጥ ነው ያርክሽና ዋይ ለምን አትተርጉሚም እንደዚህና ላንድስቲ ለታዳሚዎቻችን ለተመልካቾች ለምን አናቀርብም ብስለኝ እሺ በቃ ያው እኔ ብዙ ጊዜ እንብያላቀም እሺ ነው ኤቭሪቲንግ እሺ ነው ያው
ባደርከው ሁሉ ነገር ግዜ ኖሮ እንደስያኛል ግን ካለው የግዜ ጥበት ጋ ብዙ ነገሮች አንድ ላይ ማራመድ በጣም እየከበደኝ ስለመጣ ነውና ከዛ እሺ አልኩክ አንተም በቃ ተማምነህ በልብ ተንጠልጥሮ ነበር በቃ መቼ ትለኛለና የሆነ ሰዓት ላይ አውዲዮን ራሱ ዳውንሎድ አርገላከልኝ እንደሰራውና ግን በቃ ምንም ጊዜ ላገኝ አልቻልኩም እሺ ላለው ቀበላለሁ ጀምራለሁ አቋርጣለሁ አንድ ሞክርና አቋርጣለሁ ለምን እያንዳንዱን ቃል በቃል ስለሆነ ችግሩን ተቀለ አንዳንድ ህንድኛዎችን ወደኛ ሀገር ስታመጣቸው ቃላቶች አጥራሉ አሃ ያለንም ማማርኛው አዎ ማለትም በህንድኛ ሆን ይሁን የሚመስጥ ቃል ይሁንና ዛ ህንድኛው ላይ ወደኛ ግን ያን ቃላም ተተረጉሞስትል ቃላቶች አጥራሉ እኔ ለምን እንጂ አማርኛችንና ቃላታችን አጭር ነው ልበል እላሉ አንዳንድ የህንድኛ ቃላቶች ሰፋሉ ልበል ለምሳሌ እነት ነው ግን አረበኛ ገላጭ ነው ይባላል ብዙ ጊዜ ፍቅር ለምሳሌ መጠቀም ይችላልሽ ከፈለክሽ ያ በት ግን አይ እዚው ላይ ምሳሌ ብሰጥ እሺ አሁን ህንዶች አሁንኛ ኦኬ ፍቅር ምናልባት ጋር እሽ ቆማበት አው ለምሳሌ እሺ አንተ አሁን አፍቅርሻለሁ ለማለት አሁን አፍቅርሻለሁ እላለሁ እወድሻለሁ እላለሁ አይ ሞደድ ለሁሉም ለናትም ለወንድም ለህት ይሆናል በቃ ለፍቅረኛ አፍቅርሻለሁ ነው ተታ አው አሁን ህንዶች ግን ሜቱም ሴ ፒያር ከርታሁ ሜቱም ሴ እሽክ ከርታሁ ሜቱም ሴ ሙሐበት ከርታሁ ይላሉ ፍቅርን ስንት ገለጫ ቃላቶች አላቸው መግለጫ ቃላቶች አላቸው ያ ፒያር እሽክ ሙሐበት ሶስቱ ማን ፍቅር ናቸው አስቦል እና ሰፊ ብዙ ነገር አላቸው ቃላቶች የመግለጫኛ እኛ ጋር ስታመጣው ያን ነገር ግን የሆነ ያን ራሱን ቃል መግለጫ እንዳን ተጠለተለና በጣም አስቸጋሪ ነበር አንዳንድ ቃላቶችን አምጥቶ ወደኛ ሀገር መተርጎሙና የመጀመሪያሽም ስራ ስለሆነ ከባድ የመጀመሪያም ነው አመሰግናለሁ ያው ባንተ ነው አንተ ነክ ነፍስ የዘራህበት አንተ ነው ሞር ለጆሮ እንዲጥም አድርገ ባክግራውንዱን አሳመረክ ብዙ ነገር አረ ካስቲንጉም ራሱ የተሳተፉት አረ በጣም እነሱ ናቸው 50% ተከፋፍለናል በቃ እኔ 50 ሰራሽ 50ኛ ሁላችን አረ እዛው ረቀል ላይ ተጻፉትን ቃላቶች ነፍስ ዘርተው ለሰው ጆሮ ማድረስና ውስጥ ልብ ውስጥ ገብቶ እንዲወደዱ ማድረግ ከባድ ስራ ነውና በቃ እንደምንም ተንገዳግሼ ተማሙቼ በዚያ አጋጣሚ ያው ሞክሮት ነበር እንቃሲ መካ በዚያ አጋጣሚ ልናመሰግነው እንወዳለን ሞክሯል የቻለውን ያህል ያቅሙ ሞክሯል አንቺ ሳይመች ቀርቶ ነው አዎ በጣም ያው ሳይልቅ ቀረና በቃ ወደኔ እኔ አጋባደርኩት እንጂ የተወሰነ ቃሲ መካ ሞክሮ ነበር ለመስራት ሌላም ደዜ ቦሊድ ግሩፓችን ተባብሯል ግን በሰዓቱ በቃ ኮምፕሊት መሆን አልቻለም በፈለግንበት ሰዓት ስላልደረሰ ያው አንቺ ኮምፕሊት ስላልነበረሽ ነው ያ እና ኤኒዌይስ ተጻፈ እንደምንም ታግዬ ያው ካለኝ ጊዜ አንጻር ነው እንጂ ጊዜ ካለ በጣም ያው የልጆችን እናትነሽ ያው እዚህ ጋር ስራ እየሰሩ እዚህ ልጆችን ያሳደጉ እዚህ ቤት ማኔጅ ማድረግ ትንሽ ይከብዳል በጣም ፋይናሊ አመሰግናለሁ እንደዛን ድንገት ነው በቃ አጋጣሚ አንተ ሰማኸው ወደድከው አሬ ነገር መስራት አለበስትል ጻፍኩት ከዛ በኋላ ያው እንግዲህ ወደ ተመልካቹ በ ተራኪዎቹ መሰረት የተሳተፉት ልጆችን በዚያ አጋጣሚ አመሰግናለሁ ሁሉንም እና ያው እንደዛ ነው የተሰራው ሊጻ ባንድ ቀረ እንጂ ከዚህ በኋላም ብዙ ነበር የታሰበ ግን ስካውን ያው መንገድ ላይ ነው አንድ ቀን ይመጣል ካሚንግ ሱን አሃ በጣም አሪፍ እንግዲህ ሰፋ ያርክሽ ያስረዳሽን ነው ይሄ የመጀመሪያሽ የካሜራ እንዳልሆነ አቃለሁ ከዚህ ቀደም ብዙ ስራዎች እንደሰራሽ አቃለሁ እሱም በኋላ እንመለስባቸዋለን እና ጥሩ ቆይታ እየሰጠሽኝና በጣም አመሰግናለሁ ለፍት ለመስጠት ያል ትንሽ አየር ለያዝብዬ ነው ሌላኛው ጥያቄ የትኛውን ቋንቋ ለመማር ቀላል ነው ሰዎች ይላሉ እንግሊዘኛ ቀላል ነው አሁን ለምሳሌ ለሁለቱም ቋንቋኛ በአድነን እንግሊዘኛ ቀላል ነው አሁን ሆሊውድ ፊልም ኢትዮጵያ ውስጥ ያሉ ሰዎች እንግሊዘኛ ቀላል ነው ቦሊውድ ፊልም ኢትዮጵያ ውስጥ አሉ ሂንዲ ለመማር የትኛው ቋንቋ ቀላል ነው ብለሽ ታስቢያለሽ? እንግሊዝኛ
إنجليزية كلاً. إنجليزية نورمالي تمرت بيت مثل ميسات إن كان تنيا في الكاكيج جمرت إنجليزية تمارن متعلن. سلزي إنجليزية يكبدال بيالا سب. هندية نو تنش ميكبدال من بعد يبعد قانق عن إنجليزية من هندية لينيا. أوكي. لمن تمرت ما نمارو إنيا بقول لك إنيا بفيلم وش بمنا كارن مستكر. يمسلينيا الإنجليزية كلال كهندية. بانشي عمل كاكت وين بانشي قام قام مالت شالل عندو قام قا يوك أتملك كانو. هاي لاني بني استعيت إنكدي قام قا مقبل بيانو إنشي يوك أتملك كانو يلا منه. لم تكلك. يوك أتملك يا أمي بالو. تمرة متاعين يوم أنا مماري على بنكرسيون نارل يوقت ملك يا متلوجن عالم سالي قانقان هس أنا تاو تمرت بيت سايقابو يتم تمرو بوك أتسايهون نورمالي بيت سوو تشرب من نجارو قانقان عربي زال أمارين يام بيهونم إنجليزي يام بيهون سوست بيت سباون سوست بيت سبينور نازي سوست متلاي قانقان أنا قاري بيهونو يالج يتلاقيون قانقوا ليك إشلال قبّك بام عندما جواب يعني إنه نا قانقوا مجباب يعني نجي يوك أتملك كانوا ويا لمن بات أم ترو بلا شال نيم يعني شيء أتملك كتنا لي ليلان ياو حسابي وين تياك إيه أنيم يا عندان شيء متو بمتو perfecting هندن يا بالونه تو تيموتي راند بنقرأ شيء هندن يا سنورة أتملك كاتو جا كسر subtitle لين سفلات شو لين يا مارينيا نان دزا نارگالن هندنیا کته تکامن آماری نان صفرلا چوالن اینمیت سبب بره هندنیا ایتو سنت چلالو گن دزه ایت سبب بره هندنیا سیت تکامان دندی موت سیلو آکی موت نت چلالو نه اندو هندنیا نا آماری نیا تمس سایک آلالا چو مکنی اتوم آن دی یوتیوب چانان دالش هک آللو بس جگات آمی تملک آچوچ ایتیو بولیو دایدل Yeah, it's your body. It's your body. YouTube channel. I'm going to ask them. Similarity. I'm going to ask them. سی آمارینیان هندینیا آهن دالکو داغگاتامی موت یالکو نگر سوام بچانو مساساینات هندی فیلمای موت سیلو تیچی موت اینجا موتن نونی الالو زوجه یا اندالکو آمارینیا ولی داغگاتامی اندان دک الاتنون چالم سالی موت یالکو اینجا گام موت نو نسوجام موت نو عم ساسلن انجي ابزان يوغن نيغن جوري است مالتم بسسامات شو عندانت قال يتلا يفتشي يالاتشو ناتشو يتلا يفتشي استلم سالين انسو نو ان يهون يتوب لاي يتوبيان بولي رميلو چانالي لاي ساستمبرين اببرو same word different meaning نو Amharik similarity ya. Amarinya same word no, but kan different meaning no. Itam itelaya terguami allah misali. Nitkasmul bezukziau. Hendi film tamerkach ya unsa uci misamut. Kuta usha milaukat. Kuta inyaramu ya. Degabi min labsau kuta swalla safid. سفید اند آهن نج نو بناسو سفید مالت نج کالر نو سفید میرو تو اینجا کارمو سفیدی آو انجام من تکام پس بزن کارم نارک پت آه کلم کارم ویام دزا سفیدی پالان لیلام دم بزواله دل آهن لب نو به هندیا اینجا کارمو دل مشنف یارو دل نید یکال سال دلیا. نه بزرگان تو چال بدم. سون مایت کافل لگاتو یا ایتالپیان بولیود است اینم میچانال آل زاله بسافیو ایتالیایو ویدیو چالو. سوم مار متفلو کالاتو یا یان چانال مگو بینه چلالاتو.
በጣም አሪፍ በጣም ጥሩ ቆይታ ያረግን ያለ ነው እሺ ሌላኛው ደግሞ ሁለት ጥያቄዎች አሉኝ አንድ አይነት አንድም ታስላላቸው ሁለቱን ጥያቄዎች አንድ ላይ አቀርብልሻለሁ የመጀመሪያው ያው ስለ ቋንቋና ስለ ህንድ ካወራና አይቀር እንደው ህንዶች የሚያስገርምሽ ባህል አላቸው የመጀመሪያው ጥያቄ ይሄ ነው እንደው ይሄ ባህል እንደው ያስገርመኛል ይሄ ባህል እንደው ያስደምመኛል የምትይው እሱ ነው ሌላውስ እኛ ኢትዮጵያውያን ከህንዶች ባህል ይሄ ባህል ከዚህ ወስደን እዚህ ጋር ብናረገው አሁን ብዙ ጊዜ አልባሌ ባህሎችን ከምዕራባውያን እንወስዳለን አይደለ እና ሀገራችን ላይ እናከብራለን ያው እንደ ሃሎዊን አው ኩላለም ተብሎ ኢትዮጵያ ውስጥ ቢከበር ምንም ስሜት አይሰጥም ስለዚህ ግን ይሄ ባህል ቆንጆ ነው እንደው ይሄን ወስደን ሀገራችን ላይ በእኛ የባህል አፍታም ነን ችግር የለብንም እንደው ግን የሌለን ያስደመመሽ ካለ ሁለቱን አቆራኝተሽ ያስደመመሽልና እኛ ኢትዮጵያን ደሞ ከነሱ ባህል ብንወስድ የምትይውን እስቲ ንገሪ ባህልም ሊሆን ይችላል በአለም ሊሆን ይችላል የተመቸሽ አው ባህል ባህል እንኳን ብዙም ባህል ይሄን ብንወስድ በየመለው ባህል ማለት ያው ይለያል ትንሽ የነሱ ባህል ከሃይማኖታቸው ጋር ብዙ የተያዘ ስለሆነ ብዙም አው ይሄን ቦስተው ላገሪ ይሄን ቦስተው በየመለው ምንም ባህል የለም ባአል ካልከኝ ግን ሆሊዴይ ሆሊዴይ ካልከኝ ባህል በጣም ወደው የህንዶች ባል ረክሻ በንደን ደስ ይለኛል ረክሻ በንደን ማለት ረክሻ ስለነት ነው ረክሻ አይደለም ረክሻ እንትን ፕሮቴክት ማድረግ ነው አንድ መጠበቅ እንደ ማለት ነው በንደን ደግሞ ያው እንደ መሐላ እንደ ማለት ነው በቃ አንድነት ያው ረክሻ በንደን የወንድምና የህት ያው ማዘር ዴ ፋዘር ዴ እንደምንለው እነሱ ጋር የህትና ወንድም በዓል አለ ረክሻ በንደን ይባላል በዛ በዓል ቀን ወንድም ለህቱ ቃል የሚገባላት በዓል ነው እህቴ በክፉሽም በደግሽም በሁሉም ቀኖች አብርሻለሁኝ ከክፉ ነገሮች ላጠብቅሻለሁኝ መከታሽ ሆናለሁኝ ብሎ ለህቱ ቃል የሚገባበት ቀን ነው እና እጃቸው ላይ እንደዚህ እህትየው ደግሞ ምታስረለት መሐላል አው እንደ ብራስሌት አባ ነገር ራኪ ትባላለች ሷ ራኪ ይባላል ምታስ ራኪ በንደን ነው የምትባለው ኖ እጁ ላይ እጃቸው ላይ ምታስረ እህትየው ለወንድሟ ምታስረ ራኪ ይባላል በአሉ ረክሻ በንደን ይባላል አው በአሉ ማለት ነው አይ ችግር የለም ልክ ነህ እኮ እና ረክሻ በንደን ያው በጣም ደስ የሚለኝ እኛ ሀገርም ቢመጣ ሞር በይበልጥ ወንድምና እህት እንዲዋደዱ ወንድምና እህት እንዲከባበሩ ወንድምና እህት እንዲደጋገፉ እርስ በርሳቸው እኔ ያለሁልህ እንዲባባ ያደርጋቸዋል ብዬ አስባለሁ እንዋደዳለን እኛ ኢትዮጵያኖችም የፍቅር ደሃዎች አይደለንም ነፋለ እንዋደዳለን ማህበራዊ ኑሯችን ላይ አንድ ላይ መኖራችን በጣም ነው የምወደው ግን አለ አይደል አንዳንድ ጊዜ ደግሞ እንደዚህም በየቤቱ ደግሞ ማይዋደድ የሚጣላው እንደምና ህል ኖር ይችላልና ለነሱ ሞር ያቺ ቀን ብትመጣም ስትመጣ ተጣልተው ቢሆንም መልሶ ቦንድ እንዲያረጉ ያደርጋቸዋል ያ በዓል እና ኢብራሱ ያን ነገር ነው ብዙ ጊዜ ፊልማቸው ላይ የማየው ረክሻ ምንድነው ኢብራሱ ተጣልተው ቢሆን ራሱ የዛን ቀን ይቅር ይባባላሉ ወንድሜ ይቅርታ እህቴ ይቅርታ ተባብለው እና ያን በዓል ወደዋለው ሊያ ደግሞ ሆሊም ደስ ይለኛል ሆሊ የቀለም በዓል ነው ቀለም ትንሽ እሱ ሃይማኖታዊ ነገር አለበት ሆሊ ግን ሃይማኖቱን ወደ ጎን ተተነው ቀለሞችን አሁን ቀለሞች ሁሉም ቀለሞች ደስ ይሉኛልና የቀለም አድናቂ ነኝና ሆሊ ቢከበር መቼም ከሃሎዊን እና ከሌላ በዓሎች መቼም 100% ይሻላል ብዬ አስባለሁ ስለዚህ ሆሊ እና ረክሻ በንደን ሁለቱ በዓላቸው ደስ ይለኛል ብዙ በዓል አላቸው ግን ብዙ ጊዜ ከሃይማኖታቸው ጋር የተገናኘ ያው ስለሆነ እኛ ደግሞ ኢትዮጵያኖች
مسلمون كريستيانون بروتستانون ياو باند املاك من نام نسوشن الناس دمو ببعد املاك سلونا بزو زي حيواناتاچون دغافي ارلهم بعالاتشو كن دسيلينال بتام طرو اذا يجي اندو كبعالاتشو كن اندو متايو على يهون ويس انديو يلفني مالت تشالشين طياقي اندو اي كن اي بعالاتشو اندو ايم متچني متيو على يهون እንዶ በፊልም በማይት እንዳገር እንዳልል ሻቃለው ግን እንዶ በፊልም በማይትም ሆነ ምን ይግድ መሄድ ይጣበቅብሽ ይችላል ለዚህ ይለፋይ ማለት ትቻለሽ እንዶ አይተሽው አይቸው ፊልማቸው ላይ ብዙ ይኖራል ግን አለ አይደል አዎ የሰው ሃይማኖት ደሞ እንት ማለት ያው እምነታችንም ሁሉ አክብሩ ነው የሚል አክብሩ ስለሚል አይ ይባላቸው እነሱ እንግዲህ አክብረው ይሄ ባላችን ነው ብለው ካከበሩት አሁን ለምሳሌ ዱርጋ ፑጃ የሚሉት ካሊማ ያሉ የሚያምጥራም አብቻ መጣት አልፈልገም ስለ ሃይማኖታቸው because የኛ እምነት ሙስሊም እምነትም የሰውን ሃይማኖት አክብሩ ይላልና እነሱ ካመኑበት እኛ ምንም ሃይማኖታቸው መንቀፍም አንፈልገም ኔጌቲቪቲም ምንም አይነት ኮሜንት ማድረግ አልፈልገም ግን ምንም ይሄን ባረጉት የሚያስጠላኝ ባልም ብለው ነገር የለም እነሱ ፌር ስኮና ድረስ ሪስፔክት አድር አሁን ፊልማቸው አድናቂ ነኝ አንዳንድ ያልኩን ባላቸው አድናቂ ነኝ እንጂ አዎ እሱን አድናቂ ነኝ ባህላቸውን አይደለም አዎ ገባኝ ብዙ ኔጌቲቭ አለ ስለክ ደስ የማይለኝ ኢትዮጵያኖች በአዲዮና ባህል አላቸው ስለዚህ ያን ነገር ወደጎነት ተን ፊልማቸውንና አንዳንድ ምንስቴ መሰደ ያለብን ነገር ባላቸው ወድያቸው እንዝናናበታለን አዎ እንደዛ ነው በጣም ጥሩ እሺ እንግዲህ ከባዓልና ከባህል ድባብ ላውጣሽ እና ደሞ ቋንቋውቃ ደግምሽ ልግባ እንደውኛ ሀገር ቋንቋ በየዘመኑ ይቀየራል በ50ዎቹ የሚነገረው ቋንቋ በ60ዎቹ አይነገርም በ60ዎቹ ላይ ያለው ያራዳ ቋንቋ በ70ዎቹ ላይ የለም ሰባዎች ላይ ያለው ያረዳ ቋንቋ ሰማንያዎች ላይ የለም እነት ነው እኛ ራሱ ያደግንበት ዘመን ለምሳሌ 90ዎቹ አሁን ከ2000 በኋላ ራሱ ያለው ያረዳ ቋንቋ አንዳንድ ቋንቋዎች አሉ እንደው ከህንድ አገር ቋንቋ ውስጥ አንዳንድ ፊልሞቻቸው ላይ ስለምሰማ ነው ያረዳ ቋንቋ አላቸው ይሆን አላቸው በደንብ አላቸው የተወሰኑትን ካሉ አክሽልን እንደው በርግጥ የህንድኛ የህንድ ቦሊውድ የሚያደንቅ ቋንቋቸውን የሚወድ ካለ ያው ይረዳሻል ከሌላ ግን በሰብታይትል አንቺ ስታወሪ አስገባዋለን አው አላቸው ቋንቋውም ስላንግ ላንጉዌጅ ተፖሪ ፓሻ ይባላል አው ተፖሪ ፓሻ ይባላል ህንድ ሀገር ያው ያራዳ ቋንቋ እንደ ማለት ነው እና ብዙ አሉ ሚገርም አሁን እኛ ያራዳ ቋንቋ سنጠቀማው ለምሳሌ ዝም ብለን ቃሉን ብቻ አላል ሳይሆን የሆነ ፌሻል ኤክስፕሬሽን ቦዲ ላንጉዌጅ ራስ ዋለው አላል አሁን ለምሳሌ የኛ ጋር አረ ምን ሸይ ነው አረ ፋዘር ምናምን አረ ምናምን ቪዲዮ ይለ ሲያወሩ እንደዛም የቦሊውድ እንደዚህ የኢንዲያን ተፖሪ ባሻ የራሱ ስታይል አለው በቃ ቦዲ ላንጉዌጅ አለው እና ሲያወሩ አፑን ቦላቶ ኤክደም ጃካሲ ላላው ለምሳሌ ማለት ኦኬ አፑን ብዙ ጊዜ እኔ ለማት አፑን ነው የምጠቀመው ገባ ግን እኔ መደበኛው ቋንቋ ምንድነው ሜ ነው ሜ ወይ ሀም ነው ሜ እኔ ነኝ ሀምኛ ነኝ እነሱ አፑን ካሉ ያረዳው ነው አፑና አፑን ቦሌቶ ይላሉ አሁን ለምሳሌ አለ አይደል እኔ ያልኩ እኮ እንደማለት ነውና ብዙ ጊዜ ሲናገሩ ላይክ እስከ ቦዲ ላንጉዌጅ ድረስ ነው ላይክ የኛ ገልዶች አራዳ ቋንቋ ሲናገሩ እንደሚያርጓት አክት የህንዱ በቃ እንደዚህ ናም ነገር አሬ ቪሩ ካቦላሬ አይበኔ ቦላ አንቺ በጣም ትችይበታለሽ ያስቀኛል አይ ኖ ተፖሪ ባሻ ብዙ አይደለም ብቻ ደስ ይለኛል ግን ፊልማቸው ላይ ግን ስናየው ኢንጆይ እናደርጋለን ስፔሻሊ አሁን ለመጥቀስ ያህል ያው ተመልካቾቻችን እንዲገባቸው ህንድ ፊልም ተመልካቾም ከሆኑ ተፖሪ ላንጉዌጅ ተፖሪ ባሻ የሚባለው ምን እንደሆነ እንዲረዱት አሁን ለምሳሌ የሻሩኻን ፊልም ጆሽ የሚለው ላይ የሻሩክ ቋንቋ ተፖሪ ባሻ ነው የአራዳ ቋንቋ ነው ነገር ያ ቋንቋ ተፖሪ ይባላል ሰንጀይ ደት ደግሞ
ሙናባይ MBBS ላይ እሱና አርሸድ ወርሲ ሙናና ሽርከት ሆነው ይሰሩበት እሳውን በቃ እንዳለ ስታይሉ ቋንቋው እንዳለ ተፖሪ ነው ሙሉ ማለት ነው ተፖሪ ባሻሱ ነውና ጉላም የሚል ሙቪ አለ የአሚር ኻን አቦምቦ ማነው ኤካቦልቲቱ ሚሎ ኢቨን ዘፈን ራሳው አንዴ ሞክሮሱን ዘፈን ኦኬ እዚህ ዘፈን ይመቸኛል ሪሊ እሺ ክላሲካሉ ልግባ ያው ለተፖሪ ባሻ ምሳሌ የሚሆን ዘፈን ነው ሁላችሁም እንግዲህ ህንድ ፊልም ያያችሁ ሰዎች ታቆታላችሁ እየገምታለሁ ኦኬ ክላሲካሉ ልግባ ድን አይ ኖርማሊ እንትኑን ግባ ኤ Kya bolti tu? Ey! Kya me bolu? Sun! Suna! Ati ke kandala! Kya karu? Aake me kandala! Are ghoomenge, perenge, nachenge, gaayenge, aish karenge aur kya? Yeah! Uchha rakshu saak wane rasu! Betao! Thank you! Betao bobe dene shahi hindi, achab chab yallo! አመሰግናለሁ እና እሱ ረንጊላም ረንጊላ ላይ የሚያለው ያው እንደዚህ መሰል ፊልሞች ላይ አዎ እንደዚህ ያሉ ፊልሞች ላይ ያሉት ቋንቋዎች ተፖሪ ላንጉዌጅ ተፖሪ ፓሻ ናቸውና ያን ይመስል ብዙም ያን ያከለ አላረል ዲፕ ገብቼ እንት ለማለት በጣም ይከብዳል ተፖሪ ፓሻ እንደ ህንድኛ ቀላ ለምገባ አዎ ለምሳሌ በቃ የሆነ ሜ ማለው ለምሳሌ አሬላሁ ይላል ሚያቢያቢ አሬላሁ ገባት አሬላሁ አመጥቻለሁ አቢያቢ ተብኬላ ሄላል አሁን ሞተ ገባ አቤ ሚያቢ ተኬላሁ ይላል አሁን ደክሞኛል ገባት በጣም ይገርም አቢ ሜ ተኬላሁ ባድሜ ይላል ገባክ እና ላይክ ደስ ይላል ለጆሮ ደስ ይላል በጣም ነው ወደው ተቦሪ ብቻ ደስ ይለኛል እና ግን በቃ ፊልሞቻቸው ላይ ሲጠቀሙት ግን ይሁን ኢንጆ ያደርጋል በቃ ኢንተርቴን ነው ቋንቋው ማለት ነው ደስ ይላል በጣም አይ ጥሩ ያጫወትሽ ነው ያለው አሁን እስቲ ከቋንቋ ደሞ ላውጣሽና ዲው ባህላዊ ነገሮች ላይ ይጅሽ ሊድ በህንድ ሀገር ውስጥ ባህላዊ ጠቀሜታ ያላቸው ባህላዊ ነገርን የሚያንጸባርቁ እቃዎች አሏቸው ጠቀሜታቸውስ ምንድነው ቅርጾች ወይ ሜጅ ስራዎች ካሏቸው እንደው ፊልም ላይ ተመለከትሽው ካለ እንደው ጠለቅ ያለው ቀጥ ስላልሽ ስለማቅ ነው እንደው በግል ስለማቅሽ ነው ለዛ ነው ስንጀምርም ቪዲዮን ሰፊ ባህር ነሽ አልኩት አየሽ እየጨለፍንሽ ነው እስቲ አንዳንዴ የጅ ስራ እኔ ከማደንቀውና ብዙ ጊዜ ደስ የሚለኝ ማለትም ማንኛውም ደስ የሚለኝ ብቻ ሳይሆን ማንኛውም ኢትዮጵያዊ ቤት ቢኖር ሃይማኖታዊ ያለው ነገር ነው አሁን ለምሳሌ በጣም ብዙ ነገራቸው በእጅ የሚሰሩት ነገሮች ሃይማኖታዊ ነገር ነው ኢቭን ራሱ እዚህ ራሱ አይተሃል ሱፐር ማርኬታቸው ሾፒንግ ላረግ ሄደን የሚያማምሩ ቃላቸው ግን ኤቭሪቲንግ ላይክ ኦም ምናምን አለ የሃይማኖታቸው ተጽፎበታል እምነታቸው ነው አዎ እና ያን አሁን ገስትክ ቤት ማስቀመጥ አችልም አሁን የገንባቲ ሙርቲ ያለ የበጓን ሙርቲ ያለ ያምራል ውስጣቸው ግን እንደጌጥ ማንኛውም ነገር አመተ ቤት ልታስቀምጥ አችልም because ይሄ ፕሬዘንት የሚያረጋው ሃይማኖታቸው ነው ግን ማንኛውም ኢትዮጵያዊ ይዞ ቤቱ ሊያስቀምጥ ይችላል ለማለት አንድ ነገር አለችም ወዳት ብዙ ጊዜ ሱቃቸው ሲራሱ በተለያየ ዲኮር ሰርተዋት ምናምን አሳይ ኦ እቺንማ በቃ ቤቴ ባስቀምጣት ራሱ ደስ ትላለች ምናምን ዲያ ምንድነች እሷ ዲያ አንቲ በሸክላ የምትሰራ ትንሽ እንትናት አሁንኛ ሀገር ኩራዝ አይታላል ኩራዛውን በድሮ ጊዜ መብራት ምናምን የለባቸው ቦታዎች ገጠር ምናምን በዘኒታል የዘኒት ቅባት ነው የዘኒት ቅባት በስተው ከታች ጋዝ ይደረግና ክሩ ይደረግበታል አይደለ ክር ተደርጎበት ይለኮሳል ያሁን እጅ ሰው ሰራሽ ነው እንግዲህ አይክ ሰው ሰራሽ ላምባ ነው አይደለ ይሄም ዲያ ደግሞ የሆነ ሰርክል ሸክላናት በሸክላ የምትሰራናት እንደ ሲኒ ነገር ናት እና እሷ ላይ የሆነ ሰም ነገር ይደረጋል ላይክ በጋዙ ፋንታ እንደ ሰም ነገር መሰለኝ የሚያረጉት ሰም ነገር ይደረግና
እዛች ጫፏ ላይ የሻማ ክሩ አለ አይደል? የሻማ ክሩ ሲደረጋል ጫፏ ላይ ከዛ ተለኮሳለች። እንደው ማይተው ከሆነ ዲዋሊ የሚለው ዲዋሊ ባህላቸው በአመት ባህላቸው ሲመጣ ኢፍራሱ ባህላቸው ላይ አዎ ሃይማኖታዊ ባህላቸው ላይ እንደ ዲያ እንደ ብርሃን እንደ ኩራዝ እንደቀረበት ያው ይጣቀሙታል እንጂ አዎ እንደዛ ስፔሻሊ እንደው አይተሃት ከሆነ ዴቭዳዝ ሙቪ ላይ ፓሮ ማለትም አሽወሪያ ራይ እጇ ላይ ይዛ ሲላይ ቻህትኪ ናሜኒ ወጀኒ ዲያ የዲያ ያልሽም ዘፈንበት ዲያ እጇ ላይ ይዛት እንደዚህ ማለት ነው ያ ሶ እሷ ነገር በጣም ደስ የምትለኝ እኔ ያው አይ ዶንት ኖ ሻማ አድናቂ ስለሆንኩ ነው መሰለኝ ሻማ በጣም ነው የምወደው ዲኮር ወዳለው ሻማ በጣም ወዳለው ያቺ ነው በቃ ሃንድ ሜድ ናት ይሁንሽ በቃ ዲዛይኗ ዲኮሬሽኗ ምናምን ይሁንሽ ተስባለችና በቃ ማንኛውም ኢትዮጵያዊ ማንኛውም ሰው ቤቱ ቢያስቀምጣት አንደኛ መብራት ተፈጠቀመናለች ሁለተኛ ደግሞ ጌጥም ናት ሶስተኛ ደግሞ ከሃይማኖቶች ጋር ምንም አትገናኝ ምንም ምንም አይነት ቅርስ የለባትም ላይው ላይ የሚጽፉበት ይራም ምንም ሃይማኖት የሃይማኖት ኦም ገምፓቲና ምን ነገር የለውም ያ እስቲ አሁን ደሞ ከነዚህ ባህላዊ ቅርጻ ቅርጽ እንውጣና በህንድ የምግብ አሰራር ውስጥ ባህላዊ ምግቦቻቸው ቅመሞቻቸው ምን ምን አይጫውታሉ በጣም ብዙ ቅመሞች እንዳላቸው እናቃለንና እስቲ አንዳንድ ምግቦች የምትወጃቸውን እኛ ህንድ ሬስቶራንት ሜደን በልተና ቃለን በጣም ብዙ ምግብ አላቸው በርግጥ ሰፊ ሊሆን ይችላል ሰብሰብ ባርገሽ እንደው ቅመሞቻቸውን ምግቦቻቸውን ትንሽ ደስ ያለሽ ነገር እስቲ በይን ምግቦቻቸው የሚገርምክ በጣም ከኢትዮጵያ ምግብ ጋር ሲሚላሪቲ ናቸው ስፔሻሊ የተመሳሳይ ናቸው ቬጅቴብል ቬጅቴብል እንደዚህ ቬጅቴሪያን የሆኑ ኢንዲያኖች አሁን ህንዶች በሁለት ነው የሚከፈሉት ቬጅቴብል እና ነን ቬጅ አዎ ቬጅ የሚባሉት አትክልት ብቻ የሚበሉ እጽዋትና እንስሳ ስጋ ምናምን የማይበሉ ናቸው እጽዋትና አዎ የእንቁላል ሌሎችን ፕሮዳክቶ ተዋጽኦ አይበሉም አይ actually vegetarianochu different ከኛ ጋር ይለያል አሁንኛ እኛ አሁን vegetarian ነን ስንል ኢትዮጵያን ሻውን ጾማችን ላይ አሁን ጾም ላይ አሁን ክርስቲያኖች ጾሙ ምንም አይነት እንቁላል ተዋጾ ምናምን አትመገቡ ስጋ አትመገቡ አትክልት ብቻ ነው አይደል እንዴ እነሱ ግን ወተት ኦኬ ነው እንቁላል ኦኬ ነው ከዛ በተረፈ ያለ ነገር ዶሮ ስጋ ነክ ነገሮች ምናምን አይመገቡም እነዛ ናቸው ቬጀቴሪያን የሚባሉት ኦኬ ነን ቬጅ የሚባሉ ደግሞ ዶሮውንም ስጋውንም ምኑንም የሚበሉ ነን ቬጅ ይባላሉ በሁለት ነው የሚከፈለውና ከምግባቸው እንዳለ ቅመማ ቅመሙ ከኛ ጋር በጣም ሲሚላሪቲ ነው እንደውም የሚገርምክ ብዙ ጊዜ የኛ የጾማውን ለምሳሌ ምንሰራው ምስራችናውን አተርክክም ምስራል ጫትን ሰራ እነሱ ዳል የሚሉት አይነት ነው ኦልሞስት በቃ ተቀራራቢ ነው አው ዳል የሚሉት እና በጣም ቅመማችን እኛ ጋር ያለው ቅመሙላ እነሱ ጋር አለ ግን እነሱ ምንድነው የዴሊ የሁል ቀን ሩቲናቸው ነው ምግባቸው ውስጥ የሚያስገቡት ቅመም እኛው ለምሳሌ ሽሮ ስንሰራ በቃ ሽንኩርት ተቆላላ በርበሬ ምጥን ከሆነ በርበሬን ጨምረን በቃ ከለሰን ሽሮ ነው የምንጨምረው ምጥን ካልሆነ ግን ሽሮ በርበሬ አቆላልተን ከዛ ውሃ ከለሰን ከዛ ውሃው ሲፈላ ሽሮን እንጨምራለን አበቃ ከዛ ማጣፈጫ ጨው ነው የምንጨምረው በቃ የህንዶች ግን ሻያቸው ጭምር በቅመም ያበደ በቅመም ነው መሳላቲ ይሉታል መሳላቲ ማለት ያው በቅመም በቃ በጣም የሚጣፍጥ ሻይ ነውና እና ቅመም በጣም ከኛ እጥፍጥፍ ነው ጥቀማ የሚጠቀሙት ግን እነሱ ጋር ያለው ቅመም በሙሉ እኛ ሀገር አለ ተጠቃሚ ብዙ የለውም እንጂ እኛ ውስን ነው ቅመም አጠቃቀማችን በያስባለው ምግባችን ራሱ ውስን ነው አይደል እኛ ኢትዮጵያውያኖች እኮ በጣም ውስን ነው በጣም ውስን ነው ብዙ ነገር አንመገብም ባህላዊ ምግቦች አሉ በግድ ሰፊ ነው ውስነው ምልክ አዎ አይ ውስነው ምልክ ምን እንደሆነ ታቃለ አማራጫችን ነው
አማራጭ አችን ስልክ አሁን እነሱ ስታርተር የሚሉት ምግብ ከመበላቱ በፊት የሚበላ ስታርተር አላች የሚበላው ነው ምናወራው በየሰው ቤቱ አሁን ይሄን ምናንጻጽረው እኛ ካደግንበት እኛ ካደግንበት አስተዳደግ እኛውን አንድ እንጀራ አንድ ቀይወጥ ወይ አልጫ ካለ በቃ በቃ ያ ነው ምግብ አይደል አዎ እነሱ ጋር እንግዲህ ሮቲ አለ ዳል አለ ቻወል አለ ቻትኒ አለ ጋባክ አቻር አለ እነዚህ እንግዲህ አሁን እነዚህ የጠቀስኩ አምስቶቹ ማንኛውም መደበኛ ምሳሌ መገኘት ያለባቸው ናቸው ያል አንድ በቃ ፕሌት ላይ አንድ ሳህን ላይ መገኘት ያለባቸው ናቸው ጋባክ እና አሁን እኛ በቃ እንጀራ ከተነጠፈው ሽሮ ካለሽ በቃ ያ ነገር አስፈልገንም አበቃ አይደል እንደዛ ነው እና እንደገና ዴዘርቱን ላማላችሁ በየቤቱ ደግሞ ዴዘርት አሁን እኛ ቤቱ ስንበላ ዴዘርት ምንድን ነው ዴዘርት ለደት ከሄድሽ በስንት ጊዜ በወራደ ያው ነው ዴዘርት ተብሎ ሳይሆን ነው ዝም ብለሽ ተበያለሽ ኬክ ያምሮት ግን ነው አዎ ፕሮግራም ተበቀን ነው እኛ ዴዘርት አሁን ኬክ ከተገዛ መቼም የሆነ ሰው ልደቱ ነው ማለት ነው ወይ በዓል ከሆነ ነው ኬክ የምንበላው አይደል እነሱ ግን የትራዲሽናል የሆነ የሁሉ ጊዜ ለዱም ይባል አሁን ለምሳሌ ለሰርጋቸው የሚሰራ ለዱም ይባል ስዊት አለ ጉላብ ጃሙን አለ ጀሌቢ አለ ረስጉላ አለ በጣም ይገርማል ኦ በጣም ብዙ ነው አረ በደረድር ላይ አልቀም ያ በጣም ብዙ ነው አገራቸውም ሰፊ ስለሆነ በህዝብ ብዛትም ስለሆነ ምግቡም እንደዛ ነው የሚገርም ሀገራቸው ሰፊ ብቻ ሳይሆን በየንት ነው አሁን ለምሳሌ ጉጅራቲ ማራቲ ገባ በየክሉ አሁን ለምሳሌ ጉራጌ አማራ ኦሮሞ ትግሬ እንደምንለውኛ እነሱ ጋር አለ ያዘር እና የሁሉም የየዘሩ ደግሞ ትራዲሽናል ፉዱ የተለየ ነው ገባክ የተለያየ ነው ለዛ ነው በጣም ቫራይቲ የሆነ የምግብ አይነት ያላቸው ስፔሻሊ ደግሞ ጣፋጭ የሁሉም አሁን ለምሳሌ እኛ ሀገር ዴዘርታችሁ ምንድነው የምትባል ብለን ታስብቻለ ዴዘርት የሚባል ዴዘርት ብዙ የለንም ኢቭን ራሱ ባቅላባ አልተቻለ ባቅላባ ግን አዶፕት አድርገን ያመጣ ነው እንጂ የኛ ባህላዊ ምግብ አይደለም ባቅላባ ከቱርክ ከሌላ ከአረብ ሀገሮች ሲዋረድ መጥቶ ነው ወደ ማን ነው ሐረር ድሬዳዋ ምናምን ከዛ ወደ አዲስ አበባ ምናምን የመጣው እንጂ የኛ ትራዲሽናል ዴዘርታችን አይደለም ባቅላባ አዎ እና ያ ነው ብዙም ያረገው ምግባቸው በጣም ብዙ አማራጭ እንትን ማን ነው ስዊት ነገር አላቸው ዴዘርት በዛ ደግሞ ስታርተር የሚሉት ነገር አለ ሜንዲሾ አለ ዋናው ምግቡና ያ ነው የህንድ ምግብና ቅመማቸው እንደነገርኩ እኛ ጋር ያለው ቅመም ነው እነሱ ጋር ያለው እኛ ግን አጠቃቀማችን በጣም ውስን ነው በጣም ይገርማል ጥሩ ወግያ ወጋሽን ያለው አመሰግናለሁ እንደው አንድ ሁለት ጥያቄዎች የመሰናበቻ ጨርሻለሁ ጥያቄዎችን እንደው ልጠይቅሽና ሌላኛው ለተመለካቾች ያልነገርኩት እንደው የህንድ ቋንቋ ብቻ ስል ህንድ ብቻ ሳይሆን አቀላጥፋ የምትናገረው አረበኛም በጣም አቀላጥፈሽ እንደምትናገር ያውቃለሁ እሱም ራሱን የቻለ አንድ ትልቅ ሰፊ ወግ ወጋ ወግ ነው እያወጋን ወጋ የምናረገውም ነገር እናወጋለንና እንደው አንድ ሁለት ቃል ወይም በሚቀጥለው እንመጣለን በሌላ ወግ የሆነ በአረበኛ ራሱን ይቻለ እንመጣል ነገር ደስ ያለሽ ነገር ተናገሪና የመጨረሻ ጥያቄን ስለ ህንድ ልንገርሽ እንጂ በአረብና ደግሞ በአረብ ቋንቋ ላይ ባህላቸው ምን ይመስላል እንዳለ ለሌላ በሌላ ፕሮግራም እንደውዚው በተመልካቾች ፊት ቃል ግብልኝና መተሻ እንዳል ነገር እንደምትይ በሌላ ጊዜ አወጋሻለሁ ስለ ቋንቋቸውና ስለ ባህላቸው አው አረብኛ እንደውም ከህንድኛ ትንሽ ከብዳል ብዬ አስባለሁ ያው እኛ ህንድኛ ፊልም ላይ ከጻናታችን ጀምሮ ያያየን ስላደገን ነው ህንድኛ የቀለለን ግን አንዳንድ ሰው አረብኛ በጣም ከባድ ነው ብሎ ያስባል ብዙ ሰው እንደውም የሚገርመኝ አረ ከህንድኛም እንደውም በጣም የሚከብደኝ አረብኛ ነው በቃ ለመማር እየፈለኩኝ ምንም በቃ ሊገባኛቸው አረብኛ አንዳንድ ሰው ደግሞ ህንድኛ በቃ ጆሮ የሚቆርጡኝ አይገባኝም ህንድኛ ይለኛልና እኔ ደግሞ ያው ህንደኛው እንደነገርኩ ከጻነት የጀምሮ በሶስት አመት የኦልሞስት እንደዛ ነው የጀመርኩት አረብኛው ደግሞ በቃ በዛ እኩል አያይዘው በቃ የዛን ሰዓት አረብኛውንም ህንደኛውንም ነው እኩል መናገር የጀመርኩት ማለት ይችላል ለምን ያሳደጉኝ እንደነገርኩ አረብ ናቸው እና እዛ የተናገሩ የሰማውን ያደግኩት
عربية قالوا من مسلمي كبدوا عربية بيا هجروا اللي عيال يمن أجر ميورت عربية نا سعودي وش ميورت عربية اللي عيال دبي ميورت عربية نا كويت ميورت عربية اللي عيال جبا يا عربية أون سو عربية تشالش سبالون ميتا بكو عند إنجليزياوي عند قاليون تشال جباك أو لمسال إنجليزية يا إنجلاند يا يو كي إنجليزية أنا يا أمريكا يا يو إس إيه إنجليزية ميلايو باكسنتناو باكسنتناو أكسنتنا ميلايو بزو عند عندك على توشناو من البات أنت مثله مثل أيو أهون جن عربي نجن بتأم بزو ديفرنس الله ميلايو الله أنا جن يهولونم أكتر عربي أندرستاند أركالو ماني يوم عرب أكتر أولم سالي يا سعودي هنا يا دبي يا كويت وشم يا أورط عربية يا جبس وشراسو مصري وشم يا أورط عربية جباني أونا باروني من اللي بدلك دس يالش أولم سالي أفكر هاللوم ليوني تلال كلا أنت دس يالش أوكي أفكر هاللوم بزي أقعد أمي أنا بحبك كتير أنا ما أفكر شالون دي نوم أنا سنة أنا كمان بحبك كتير أنا مخاوة بحبك أوي يس قال جان ده تونا بتام أنا كمان بحبك كتير أشي عند إثيوبيا أنا ودات اللوس نديت ليلة تلا اللوس أسبين أنا أحب إثيوبيا كتير كتير أنا إثيوبيا إثيوبيا تهيك تكير أنا مالت أني مالت أشي أحب إثيوبيا كتير أنا إثيوبيا بتأم وردات الله أنا إثيوبيا بتأم وردات الله بتأم مسجنا الله بدي عندك عندمو إخبار فكرك أن بدن بناوقة بتعلن بزيوك لا يمج أرشاد ياك لا يدرش الله إنكدي عشان يوت موي مهيد وايد الموي إنديلو سلسلة قصرة تاجوتي نشنا ورا هندوتشنا يهندس سرق سرعات اتشو بركت حيوان زي مليون يجلا لانش كنا اتقال اللون نغر تگلج لنا لچ تگلج ان لانلش اباباو فيلم اتشو لا سيتاي قلمو منو بقى لا نغر شالچ لمنا استي عند عند نغر بيننا متعمريوم نغر تعمرش زگچتاچن انقواچ اوكي سلا هند اگر سرقاتشو ياو فيلم اتشو لا اندمنايو دبابون ده كده تسكاو بكاو هيدو بكاج أفروج أفرو أوفرليفلو يا سينيال هذا يا بتأم ده سلال دبابون من ناو فيلم أشوف لاي نا جن يهند فيلم يمياسين أبسين ياو هند أجر من ناو سرق like happy ending نا بكا أكتران أكتران سو توادرو كذا تجابو بكا happy ending نا كن ده زاد الله يهند أجر غابتشا بهولة تكفلال. Love marriage نا arrange marriage. Okay. Yeah. ماشي. إنه كمتو percentو كمتو percentو زت أنا percentو arrange marriage نا. Arrange marriage مالت. Arrange marriage مالت. لجيه. Understand? Arrange marriage مالت. بيتسب هيدو ياجل لحال. لجتواني مرت اللحال أنت إذا ساعت إنه هيدا كم متعد بيتسبب مرت اللك إنه لجتوان متعجبات ويلجون متعجبوا. واو كرمال. arrange marriage يعني بقى. بيتسبب arrange أرجو marriage. علاقشم أيش علاقم؟ بقى. يا. متعلو. وفوتو أنا سايوهال. بفوتو عندك أنا إيش نعم متعلو. لا. like background يعني ما أنت مي فيلم عالم سوي سلونن كويلا لاي ما دوري دكشت فوتو تالو كلات يشاروكي. شاروكن نوم التاقية بلا بفوتو عيتاو شاروكن دم التاقبا عمناش بلا باكال ساعة تاقين يوم مالتنو عمناش بلا تدرا يسار قوالت مشتلا سيج أفر نو في الليف شاروكو سيج أفر ستايو ندي فوتو التلاك اللي نبالي عدل ندي من أباتو نونو في الليف تساقو ميج أفرو ما نوات أقابي اللو بلا ستاي نو يتدارتشو لاندل شماق اللي سو اندوهن يوكتشو لامرش بوري مالتنو
ያ ነው አሬንጅ ሜሬጅ ማለት ነው። አሬንጅ ሜሬጅ ያው ምሳሌ ነው ፊቱን ስለማታየው ነው እንጂ ምሳሌ ነው። አሁን ግን የዘመኑን እስቲ ተቀሽው አሁን ዘመኑ ቲል ዘመኑ የሚገርምክ አሁንም ራሱ ምናልባት ሪሰርች ብታደርግ ስቲል ኢንዲያን ውስጥ አሬንጅ ሜሬጅ ይበዛል። ለምን ብትል በጣም ማጆሪቲው ህንዳከር ውስኑ ሙምባይና ዲሊ ነው ከተማ አብዛኛው ገጠራማ ክልል ነው ህንዳከር። ስለዚህ አሁን ያሁኑ ጄኔሬሽን ሙምባይና ዲሊ ወደ ከተማው አካባቢ የሚኖረው ማህበረሰብ ነው አሁን የተማረ በልጆቹ ፍላጎት የሄደ ላቭ ሜሬጅን የተቀበለ ልጁ የሚፈልገውን መርጦ ልጅቷ የምትፈልገውን መርጣ እንድታገባ እየፈቀደ ያለው እንጂ ስቲል ወደ ገጠራማው ክልል ያለው ብዙም ለእንዲህ አይነት ነገር ልጅ በፍላጎቱ ያግባ በሚለው ነገር ምርጫው ያልት ምርጫቸው ፍሪደም አልተጣቸው ልጅ ስቲል ስካውንደርስ አሬንጅ ሜሬጅ ነው እየተዳሩ ያሉትም እና በጣም በሚገርም ሁኔታ የአሬንጅ ሜሬጅ እና የላቭ ሜሬጅ እንትን ሲት ማለት ይሄ የትዳር ላይ መቆየቱ ሲመዛዘን በጣም ትዳር ላይ የሚቆዩት አሬንጅ ሜሬጅ የገቡት ናቸው እንጂ ተፈቃቅረው የገቡት አይደሉም አይቆዩም። ይገርማል በጣም። ያ ከዚህ ስኔ የሰማሁት ዶክመንተሪም ነበር እንደዛ ሪሰርችም የዛን ሰዓት ሳደርግ እንደዛ ነበር ያየሁት። በጣም ይገርማል። በጣም ከፐርሰንቴጁ ራሱ በጣም ረጅም አመት በትዳር የሚቆዩት አሬንጅ ሜሬጅ በቤተሰብ የተጋቡት ናቸው። ላቭ ሜሬጅ ቶሎ በቃ ማክሲመሙ ዲቮርስ የሚያደርጉት ላቭ ሜሬጅ ናቸው። እና አንዳንድ ጊዜ እናትና አባት የመረጠልን ጥሩ ነው ብሎ ስለሚያስቡ ስቲል የእናትና አባት ምርጫ ላይ ነው ያሉት ብያስባለሁ። ትኩረት የሚሰጡት አዎ እንደዛ ነው። እንደውም ፐርሰናሊ ልግባና አንድ ሴት እንደውም አብራክ የምትሰራ ሚናጂ ሚናጂ እሷ ራሱ ምንድን ያች ሜሬ ቤቴኬሊ ኮይ ሄቱ ማሬ ፓስ ላይክ ኮይለር ኪሄ ከብላለች አለች ወይ? አዎ እኔ ገርሞኛል ምክንያቱም ልጁ በእኔ እድሜ ነው ያለው ራሱ መርጦ ያገባ ምንድን ይፈልጋትን አይደል? እኛ ሀገራችን እኔ መርጬ ወይም ማየናቸው እውነት ነው ማግሌ ላኪሊ ነው እንጂ አሬንጅ ቀርቷል። እንደውም ልጅ ለልጅ እኮ ራሱ ያላቻ ጋብቻ ምናምን እነዚህ ነገሮች ብዙም ቀርተዋል እንደ ጎጂ ባህልም እየተቆጠሩ ነው። ያ ይቀሩ ግን ሬድ ነው አገራችን ወደ ገጠራማው ክልል ኖር ይችላል ወደ ከተማዎቹ እየቀረ ነው። ግን ህንድ ስቲል በአሬንጅ ሜሬድ እንደሚያምኑ እና ወደ ሰርጋቸው ድባቡ ስገባለ ሰርጋቸው በጣም ደስ የሚለኝ እንደኔ ሁሌ በቃ አንድ ጊዜ በቃ ህንድ ሀገር ሲሄድ በቃ እንደዚህ አይነት ሰርጎች መታደም ደስ ይለኛል ብያስባለሁ። ከለርፉል ነው እሱ ነገር ደስ ይለኛል። ከለርፉልነቱ ሳይሆን እኔ ደግሞ ደስ የሚለኝ ተቃለክ እርዝመቱ እኔ አስተውሳለሁ። ሰርግ ሰፈራችን ብዙም ታድም ያላቀም ሰርግ ኢትዮጵያ ላይ ግን አስተውሳለሁ በቅርብ ጎረቤት ሲያገባ አንድ ሳምንት ቀደም ብሎ አስተውሳለሁ ጭፈራው ማታ ማታ ላይ በቃ ከበሮ ሲመታ ምናምን ደስ ይለኛል ሲሰማ ያን ነገር። አዎ ለሰርጉ ሳምንት ሲቀረው ማለት ነው። ህንድ ሀገር ግን የተለየ ነው። መጀመሪያ ያው የሚጀምረው ፕሮሰሱ ሄደው ሊያጩ ሪሽታሌከር አይንጌ ይባላል ላይ ሪሽታሌከር ጃይንጌ ይባላል ያው እጅህን ሜሬ ቤቴኬ ሀት ሜሪ ቤቴኬ ሊየ ምናም የእጅህን ምንድን ነው የልጅህን ልጅ ለልጅ ምናም እንደሚባሉት ልጠይቅ ነው የመጣሁት እንደሚሉ ሽምግልና ከሽምግልና ይጀምራል። ሽምግልና ይኬዳል ልጅቷን ያያል ከዛ ወደዳት ምናምን ምናምን አላረል አይተዋት ያወራሉ በቃ ፓካ ሪሽታ ፓካ ይባላል በቃ ተስማሙ ምናምን ይባላል። ከዛ አዎ በቃ ኩንድሊ ይባላል። ኩንድሊ ማለት ምንድነው? እሷ የተወለደችበት ሰርቲፊኬት ይመጣል እሱ የተወለደበት ሰርቲፊኬት ይመጣልና ፓንዲት ቄስ አሉ በእነሱ የነሱ ቄስ ፓንዲት በሂንዱ እምነት መሰረት ፓንዲት ያው በእኛ ሊያትርጉም ስለሌለው ቄስ ይልጥራ ያው እንደኛ የኛ በእኛ ሀገር ቄስ ነው የሚባለውና ፓንዲታቸው ያው የልጅቷን ጀነም ኩንድሊና የልጁን ጀነም ኩንድሊ ማለት ያው የተወለደበት ሰርተፍኬት አ ያዩትና
أنكي كندلي ملقي ملقي إلى الوكا كوكو واتشو قد أمونا نقر كزاوالا يا كوكو واتشو قد أمو بك أوكي شو مهرات كبهي من عمل بك زنبروي كابوم شو مهرات يوت عال شو مهرات مالت سوان ناسو بيقابو بك عالال تراراتشو ميسام ربتك أنتات أنتو ميولدو تلجت إنين يامنا بتام بكوكو بتام ياو يامنا لنا يا هود لانقر تات أنتو نو ونكي راهو وركي تو ملغي بك آي سوا كوكو بنسو كوكو قد عمو منام تبابلو فات انتونو زنبلو بات عمو منا عايتو كونان داني فيلم عشو لأي نهي عبشاقون هي عبشاقون هي ونكي راهو كي تو نهي مل رهي بالال سلازي عطا قوان بك آي لج عطا قوان اي تو عدرو تو عدو لكو لج تو عدو عطال ودو عالا چكو قل ينزا كوكو وچ ساتر عراقو نو مصيبة تايجي ونكي شاديكي من عملنا بك عايز فتوى اتشوال بتعمل جرمي سترى اتشوى اسم عايز امبرم تابلو تدارو لكت كوكو واتشو مكوراني تالبت كوكو مكتام هالبت ميقابو بتك انتات انتو بزي بزيك ان شو مورات يهي بك اهينو شو موراتو يبالال كذابو هالا بسي اسمع مولو نقر هل ديمي بالال መጀመሪያ ያ መዋብ እንደማለት ነው ሙሽራዋን ማስዋብ በእርድ ምናምን ቀብተው የሆነም ያ ማስዋብ ማለት ነው ባህላዊ ነገር አው ተወለወለለች ሀልዲ ባላል ከዛ በኋላ መሄንዲ የሚባል ረሰም አለ ፕሮግራም አለ መሄንዲ ሂናም ተቀባበት ከዛ ሰንጊት የሚባል ነገር አለ ሲጨፈር የሚታደርበት ከዛ በኋላ ሻዲ ኬደን የሰር የለቱ የለት የሰርጉ ቀን ይመጣል የሰርጉ ቀን ከዛ በኋላ ሶሃግራት ይባላል ያው አብሮ የሚያድሩበት ሶሃግራት የሚያድሩበት ቀን ከዛ በሁለተኛው ቀን ያው ሰሱራል የሚባለው እንግዲህ ወደ ከ አማችቤት ቤቷ ወደ ባሏ ቤት ስትሄድ አዎ ከዛ አዎ አዎ እና ትሄዳለች ወደዛ ማነው ልክ ስትሄድ እዛ ደግሞ ሙዲካይ የሚባል ነገር አለ እዛ ሄደችበት ቤት ሙዲካይ ማለት ደግሞ የመጀመሪያ ቀን ሙሽራዋ ቤት ስትመጣ ማለት ነው ሙዲካይ ፊቷን የሱ ዘመዶች ወይ ጎረቤቶች መጥተው የሚያዩበት ነው ሙዲካይ ሙ ማለት ፊት ነው ዲካይ ማለት ማሳየት ማለት ነው ፊቷን የምታሳይበት ነው እንዴ አይተከውነ አሁን አሁን ነው እንጂ ሞደርን ህንዶች መንተ እንት ተሸፍነው ምናምን ነገር ነው አይተከውነ አይ የተገለጡትን ያወርዱት እንደዚህ በቃ እንደዚህ ብሎ እንዲ ነው በቃ እስከ ጫጉላቸው ምሽ ድረስ እንደዚህ ታገኙና ሰው መጥቶ ራሱ ታዳሚ ምናምን የለተለት መጥተው በቃ እንታር እንዲ ብላንም ተቀመጠው ከዛ እንዲ የመጡ አይተዋት ጊፍት ያመጡላት ነገር ካለም ጊፍቷን ሰጥተዋት ምናምን መርቀው ትዳርሽ ስመር ሉለጅ ክበጅ ብለው መርቀዋት ይሄዳሉ ያው ነገርኛ ሴቶች ካሉም የሆነ አንከር ምናምን አወጣውላት ኦ ቾቲሄ ያምናም አጭርም ከሆነች ካሊሄ ያሉ ጥቁርም ከሆነች ካሊሄ ያሉ ብቻ የሆነ አጣጣምን ከምቻ ያው ፊልማቸው እንደምናየው እንደዛ ብለው ይሄዳሉና ሰርጋቸው እንዲረጅ ነው ደስ ይለኛል በጣም ከዛ ደግሞ ስታረግስ ደግሞ ጎድበራ የሚባል ነገር አለ ይገርማል እርግዝ አንደኛ ያጥር ወፋት ተስማሽ በእኛ ደግሞ ሲትናፋጡማ ይባላል በሙስሊሞች ሲትናፋጡማ ይባላል ሌላ ማለት ፋጡማ ቆሬ የሚሉታል አንዳንድ ቦታ ላይ ፋጡማ ቆሬ ይባላል ሲትናፋጡማም ይባላል በሙስሊሞች ምናልባት የድሬዳ ሰዎች ብዙ ያቆታሉ ያስባሉ ስለሚያከብሩትና ከዛ በኋላ እሱ ምን ይባላል ጎድበራይ ጎድበራይ እንደ ቤቢ ሻወር አሜሪካኖች እዚ ቤቢ ሻወር እንደሚሉት ጎድበራይ ይደረግላታል ኦኬ እርጉዝ ሆና ኦልሞስት ለመውለድ ስትቃረብ ከዛ በቃ ጸሎት ይደረግላታል በሰላም እንድትገላገል ጊፍት ይመጣል ምን ይላል በቃ እንደ ሙሽራ ድጋሚ ተውባ ተለብስ ለብሳ ተመርቃ ምን ብላ ያ መውለጃዋ ቀን እንትላለች እና ያን ይመስላል ሰርጋቸው ርዝመቱ እስከ እርግዝና ድረስ ሄድኩልክ ሰፊ ስነ ስርዓት ነው በጣም ነው ማመሰግነው እንደው የመጨረሻ የጥያቄ ነበር ብያለውና አንቺ እንደዚህ ያወራሽ ስለ ሴቶች ስታወሪ ስለ አሬንጅ ሜሪጅ በቤተሰብ ተስማምተው ወይም ደግሞ ተፈቃቅረው ስለሚጋቡ ስታወሪ ምን ትዛለይ መሰለሽ እኔ ራሱ ቆይ ፎዚን ይሄንን ጥያቄ ብጠይቃት ብዬ ሳወራ ምን እኔ በጣም እኔ ደግሞ ብጠይቄ ለመልስልሽ የምችለው ትዝ አሁን ነው ትዝ ያለኝ እንጂ በጊዜው ትዝ አላለኝም
ቺቾሪ ሚል ፊልም ላይ ህንዶች በተለምዶ ወደ ገጠር አካባቢ ለጃ ሚል ፊልም አላቸው ሴት ልጅ ከወለድሽ ጉርጓድ ውስጥ ቾሪ ያ ቾሪ ቾሪ ማለት እቺ ቾሪ ላለው እንዴ ያ ቾሪ ሻንት ሙቪ ነው ቾሪ ፊልም ላይ ሴት ልጅ ከተወለደች ምንድነው የሚባለው እቺ አብሽጉን አብሽጉን አው ትክክለኛ ትርጓሜው ምንድነው በቃ አላል አብሽጉን ማለት የሆነ ጥሩ ለክ ጥሩ ድራ ያለችም ሴት ልጅ መትፈድል ብለው በማመን አንዳንድ የሆነ ፊልም ላይ ያዩት ወተት ላይ ዘፍቀው ለጃ ሙቪ ላይ አንዳንድ ፊልም ላይ ደግሞ ይሄ ጉርጓድ በገጠር ሀገራችንም ውሃ ኩሬ ውሃ መጣብ እዛ ላይ ወርውረው ይገላቸዋልና ፊልሙን ሳየው ይሄን ያህል ህፃናቶች ሞተዋል ይሄን ያህል ብሎ በደንብ እነሱ ፊልሞቻቸው ላይ ጠንቅቀው የሚሰሩ ናቸው እንደዚህ አሁን ለምሳሌ ጎጂ ባህላቸው ላይ ሊቀር ብለው የሚሰሩት ላይ ቦሊውድ ላይ አምጥተው ይሰሩበታልና በጣም አይቸው ከተጠየፍኩት በጣም ከተበሳጨውበት ሴት ልጅ እንደዚህ መደረግ የለባትም ምክንያቱም ይሄን ያመጣው እኮ የጥሎሹ ጉዳይ ነው አንድ የረሳሽው ነገር የጥሎሹ ሴት ልጅ ናት የምትጠለው እነት ነው እሱ ልክ ነኝ እስቲ ትንሽ ስለሱ ጨምሪልኝና እኔ እሱን ብቻ የኔ ላጠቃልልሽና በጣም ነው እሱን ባህልን የምጠለው እንደው አንቺ ቅድም በእምነቱም በምንም ነገራችን ሳፋነ ሳንጠክሰው ቀረን እንጂ እኔ አሁን መጥቶልኝ ትዛልኝና ይሄ ሴት ልጅ አሁን ጥሩ ሐሳብ ነው የሚደፍቁት ነገር በጣም ነው ሴት ልጅ ክብር ነች እናት ነች ሀገር ነች ብዙ ነገር ነችና እንደዛ ማረጋቸው በጣም ነው የሚከነክነኝ እኔ የጥያቄን ጨርሻለሁ በዚህ ላይ የምትሆን ጨምሪበት አው ምን እንደሆነ ታቃለክ ያው ባህሉ ያሳደረባችሁ ተጽኖ ነው ሴት ልጅ እንደዛም ተደረገበት ሁኔታ ምን መሰለክ አሁን ለምሳሌ በጣም ጎጂ ባህል ነው በጣም ይዘገንን ነው መቼም አንድ አባት ወይ እናት ብዙ ጊዜ ያው አባቶች ናቸው እንደዛ የሚያርጉት እናቶች እንኳን በጣም ካቀም በላይ ሆኖባቸው በቃ ምንም ማረክ ስለማይችሉ ዝም ይላሉ እና እንደዛ የሚያደርጉት ምንድነው በህንድ ሀገር ባህል ጥሎሽ የምትጥለው ሴት ናት ደሄጅ ይባላል እና ጥሎሽ የምትጥለው ሴት ናት ያን ጥሎሽ ደግሞ አሁን ለምሳሌ ሴት ልጅ ከወለደ ያ ሰውዬ ወንድ ልጅ ከወለደ ደስ የሚለው ምንድነው ጥሎሹ ወደ እሱ ቤት ነው የሚገባው ለምን የሚያገባ ሴት ጥላለት ነው የሚመጣው ሁለት በሬ ካለው አራት ይኖረዋል because በጥሎሽ ይመጣለታል ተጨማሪ ወንድ ከወለደ ሴት ከወለደ ግን እሱ ነው የሚጥለው ያለውን ሁለት በሬ ለሷ ጥሎሽ ሊሰጥ ነው ገባካ አይደል ኪናም ወተርም ካለው ሁሉ ይሰጣሉ ሁሉ ነገር አው እና ያን በብዛት የሚያደርጉት ደሃው ማህበረሰብ ገጠራማው ክልል ውስጥ ነው ያን የሚያደርጉት ነው ከተማ ላይ ቀርቷል አው ያን የሚያደርጉት ገጠራማው ክልል ውስጥ አሁን ለምሳሌ አንድ በሬ ኖሮት ያ በዛ በሬ እየጠመደ ያረሰ ኖሮ ያ ሰውዬ ልክ ሲወለድ አሁን ሴት ልጅ ከተወለደ ለት ወይ ድጋሚ አሁን ሴት ልጅ ብትወለድለት ሁለት ሴት ልጆች ካሉት ሁለት ሴት ልጆች ቆሞ ሊቀሩ ነው ማለት ነው እሰውዬ መዳር ደሞ ግዴታ ነው መዳር ደሞ ግድ ነው በባህላቸው መሰረት አስቸጋሪው ደሞ ምንድነው በዛን ዘመን ወደ ድሮቹ አሁን እንኳን ትንሽ እየቀረ ነው በድሮቹ ኢትዮጵያ ወደ ገጠራማው ክልል ላቅማ አዳምና ላቀመ ሄዋን ሳይደርሱ የሚዳሩ ልጆች እንዳሉላ ህንድ ሀገርም ሴም ባህል አለ ያ ላቅማ አዳምና ሄዋን ሳይደርሱ ወንዱም ሴቱም ይዳራል አብዛኛው ጊዜ ሴቶቹ ላቅመ ሄዋን ሳይደርሱ ለትልቅ ሰው ነው የሚዳሩት ተለቅላለ ሰው ነው የሚዳሩትና አው ለባላ አባትም እንደዛ ብቻ አገ በሄ በአገራችን እንደዛ የሚያደርጉት አንዳንድ ጊዜ ለትልቅ ሰው የሚድሩት በሷ ኤጅ እኩል አሁን ወጣት መታገባ ከሆነ ይግድ ጥሎሽ ልጥል ነው ገባክ ጥሎሽ ልጥል ነው አንዳንድ ጊዜ ከኤጃቸው በላይ እነዚህ ከበርቲዎች አንድ መሬት ገዢዎች ምናምን አሉ አይደለ አሁን ለምሳሌ እንዲህ ሲያዩ አንድ በቃ ላቅማ አዳም የደረሰች ላቅማ ሄዋን የደረሰች ሆነች ትንሽ ግልጭ አይቶ እንደዚህ ሚማልሉ አሉ አይደለ ከዛ ተለቅ ያለ ወንዶች አው ከዛ በቃ ላባትየው ቱማሪ ቤት አው ቱማሪ ቤት ሙጀዴዶ ሜቶ ቱምሴ ኮይዴሽ ነይል ማንጉጋይሏል ልጅን ስጠኸኝ ዳርልኝ ደሄጅ ግን ምንም አልቀበልም ደሄጅ ማለት ጥሎሽ አልፈልግም ሲለው ያ አባት ጭንቁን አቀላያለት ማለት ነው ስንታመት እቺ ልጅ እንዴት ነው ምድራት አሁን ይያለ ያሰበ ነው ጥሎሽ እንዴት ነው ምጥላት ልግዳላት ወይስ እንደው ይያለ ነው ወለዳት ያ እና ሲለው
አይኑ ሳያሽም ሲሰጠው ለዛ ሽማግሌ ያቺን አንድ ፍሬ ልጅ ለምንድን ልጁንም ሀፍቱንም ከሚሰጥ አ ብዙ ፊልሞች አይተናል እንደዚህ አይነት እንደውም ከማይንድ ውስጥ ጠፉ እንጂ ብዙ ፊልሞች አሉ በቃ አይ እንዴ በቃ ሊስተሰጥ ከንተን ግዳን እንደውም ከደሄጅ ከማን ነው ከጥሎሽ ዳነን አዳነችን አዳነን ቱሲ ሰራት ያ ሰውዬ እኮ ምናልባት ይጫወትባል ሊሆን ይችላል ብዙ ነገር መጥፎ ነገር ሊያረጋባቻል ግን እነሱ ከቤታቸው ብቻ ለትልቅ ሰው በቃ ለባለ ሀብት ተድራንዶ ወጣች በቃ ሾአፕ ነው የሚፈልጉት እንጂ የልጅቷ ህይወት አያሳስባቸው ከነሱ ቤቱ ጣላቸው ብቻ ላይክ ቦጅ በንገይ ሀማሪሊ የምትን ሸከሙን ሽብን የሚሉት ነገር አማርኛ አለና ቱሜሬሌ ቦጅ በንገይ የሚሉት አለ ዳይሎጋቸውና እንደዛ እንድትሆንባችሁ ስለማይፈልጉ በተፈልገው አማራጭ በቃ ቤት ከቤት ያችል ሴልጅ ማስወጣት ነው የሚፈልጉት በተቃራኒው ደግሞ ወንድ ልጅ ከሆነሳ ይዞ ይመጣል አ ሴቷን አስወጥተው ወንድ ልጅ ደግሞ ሚስቱን ይዞ ይገባል ቤት ውስጥ ሴቷ ግን ወጣት አለባት ሴቷ ወጣት አለባት ወንድ ቤት ነው ሜዲያ አለባት ወንዱ ቤት ይገባል አይገርም ወንድ ደግሞ ሚስቱን ካገባ እናትና አባቱ ጋር ነው የሚቀመጠው እናቷምና አባቱ ጋር ነው ይዟት የሚመጣው ስለዚህ በተቻለው አቅም እህቶቹና አምካሉት እነሱ አግብተው ለዛ ነው ወንዶች ብዙ ጊዜ አፕኒ በሄንኪ ሻዲ ካርቫኒ ሄ ይያሉ ፊልማቸው እንደምታዩ ብርምና ምን አፕኒ በሄንኪ ደሄሽኬሊ ምናም ያጠራቀሙት ለምንድነው ብዙ ጊዜ ታላቅ ወንድም ታናሽ ሳያገቡ አያገባም ይባላል ሴቶች ከሆኑ because ለይቶሰነ ይላሉ ግን አሁን ቀርቷል ግን ድሮ እንደዛ ነበር ነው ግን እነሱ ግን ተቀልል ዝሜዳር ይባላል ከባ ሐላፍትና አለበት እህቶቹን የመዳር ወንድም ከሆነ ያልሽን ባህል ያስገድደዋል ቃል ይገባላት ምን ያላለ አው ረክሻ በእንደም ይባላልም ስላለ በዛ ደግሞ ያ ወንድ ልጅ ለቤቱ እንደ አባትም ስለሚቆጠር እሱ መዳር አለበት እህቶቹ መጀመሪያ እንደውም በዚያ አጋጣሚ ለተመልካቾቻችን በሉጃና ቂ ተመልካቾች የሚያዩት ከሆነ ረክሻ በእንደም ነው የአክሽ ኩማር አምስትና አራት እህቶች አው እሱ ፊልም ጥሩ ምሳሌ ለዚህ ቶፒክ አው ጥሩ ምሳሌ የሚሆን ፊልም ነው በያስባ ረክሻ በንደን የሚል ፊልም አለ አክሽ ኩማርና እሱም ቢያዩት እና ደግሞ ቾሪ ሪኮማንድ እናረጋው ፊልም ቾሪ እኔ ያልኩት ጎጂ ባህልን የኑሸድ ሙቪ እኔ ምን ካየው በኋላ ነው የተሰማኝ እንጂ ከዚህ ፊልም ለጃ የሚል ፊልም ላይ ለጃ ላይ ደግሞ እኛ በ90ዎች በጣም እንወደው ፊልም አለ ለጃ ያ መዛዝን ጭንቅላት ስለነበረን በጊዜው ብዙም ማላገናዘብ ነው አሁን ነው የተለያየ ፊልሞች ስናይ የለጃ ትርጉም ይገባል ለጃ በህፃነታችን ስለሆነ ምናየው ዘፈኑን ምኑን አክተሮቹ ነው እንጂ እንትኑን ትርጉሙን የፊልሙን መልእክት አልተረዳ ነው ያ ግን ያም እኮ የሚገርምክ ለጃን አይተው ከሆነ እዛ ፊልም ላይ በጣም እንትን የሚለኝ ሲን አለ ምን የሚልሽ የማሂማ ቾድሪ እዛ ላይ አካል ሰዓትኩኝ አልካፑር ነው መሰለኝ የሆነ በስተት በሆነ በስተት የሆነ ሰርግ ላይ ገባና የማሂማ ቾድሪ ሰርግ ነበርና እዛ ሰርግ ላይ ሙሽራው የሆነ ነገር ቃል ከተገባለት ጥሎሽ ውስጥ የሆነ የጎደለ ነገር ነበር አ የሴት ልጅ ቆናን የሚያሳይ ፊልም ነው ያ ያ እና ያ ነገር ካልተሟላ ይሄ አሁን እንትኑ ሰርጉ ኮምፕሊት አይሆንም አንድ እርምጃ አናራምደው ያ ነገር ማሟላት አለበት የሆነ የተወሰነ ገንዘብ ጎሎት ነው ሰውየው ጥሎሽ ሰጣለው ካለው በፊት እና ያንቺ የሰርጓ ፓርት የሰርጓ የነገር ያለውና ያንዳንዱ እንትን ሰዓት አለው አው ብለሽኝ ሹህሙረትና ሹህሙረት ንከራ የሻዲኪ ወቅት አገ ምናም የሚሉት ነገር አለና ያቺ አው ግዜ ሳታልፍ ቶሎ ሰዓት ፔሬ ሰዓት ደቂቃ ነው የሚጋቡ አው እና ሰዓት ፔሬ ከርና ሄላሉ ሰባት ጊዜ ነው ያን ሰዓት የሚዞሩትና ሰባቱም ያው ቃለ መሐላ አለው እሱ ተንተና ውስጥ አንገባም ረጅም ነውና ያን ነገር ከማድረጋችሁ በፊት መጀመሪያ ሁሉ ነገር ማስረከብ አለበት አባትየው የልጅቱ አባት የታለ ጥሎሹ አንጣና በቃ እንደሱ እና እጅ በጅ እዛ ላይ አረ አምስት ብር ጎሎኛል ከሆነ አውቃለሁ አርገን አይ አላገባልህም ልጅህን በቃ ቆማት ቀራጭ ይሄዳለው ነው የሚለው ያው ለተደግሶ ማለት ነው እና የዛን ጊዜ በቃ የማሂማ የምትናገራቸው ዳይሎጎች አሉና በጣም ሱ ፊልም በጣም ለኔ በጣም የሚገርም ሲን ነው እሷም ትናገር በቃ ማንኛውም ሴት እንደዛ በቃ ለራሷ መቆም አለባት በቃ አባቷ እንደዛ ሲያስቀያዩት በጣም ሲያጫንቁት አይታ የዛን ጊዜ
በቃ ምንድነው ሳላገባ መቅረታ ያለ ቆሜ ቀራለሁ እንጂ አባቴ እንደዚህ አታረጉትም ብላ የዛን ጊዜ የምትናገራቸው ዳይሎጎች ይሁን ኢሞሽናል ያረጋሃል ለሁሉም ደግሞ ትምርትም ነው አሁን እኔ ካደኩ በኋላ ነው የገባኛ ነገር በሰዓቱ እንደ ኖርማል ሙቪ ነበር ያየሁት እና ያው እሱም ምሳሌ አለ አሁን ላትነሳው ቶፒክ ረክሻ በንደን ቾሪ እና ለጃ የሚለው ፊልም የ90ዎቹ ነው ግን አሪፍ ፊልም ነው ስቲል የጭቆናን በተወሰነ መልኩ ያላቸው ያሳያል አሁን ያላቸውን ነገሮች ጠቅሳል ያ ፊልም ያ በጣም አሪፍ ግሪፎዚ ለመጀመሪያ ወጋው ግለተኛው ዝግጅታችን ይሄ እንደ እንግዳ እንኳን ሳይሆን ልክ እንደ ወግ ማውጋት ነው እና የተለያየ ወጎችን አውግተናል በእኔም ስም በተመልካቹ ስም እጅግ በጣም ከልብ ያመሰግናለሁ በጣም ጥሩ ጊዜ ነበር እኔም በጣም አመሰግናለሁ እዚህ ፕሮግራም ላይ እንድቀርብና ካንተ ጋርም ደስ የሚል ሰዓታት እንድናሳልፍ ስለፈቀድክልኝ አመሰግናለሁ እኔም በጣም አመሰግናለሁ እንግዲህ ተመልካቾች ለዛሬ የነበረን ወጋውክ ዝግጅት ይሄንን ይመስላል እንደወደዳችሁ ቆም ነገርም እንዳፈሳችሁበት ተስፋ አረጋለሁ በቀጣይ ሳምንትም እንደዚሁ በዚህ ዝግጅት ላይ የተለያዩ እንግዶችን አቀርብላችኋለሁ ለነበረን ቆይታ እጅግ በጣም አመሰግናለሁ እስከ ሳምንት ሰላም ጤና ፍቅር ጥበብ ለእናንተ ይሁንላችሁ መልካም ሳምንት